ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ያው ቃል በገባሁት መሰረት ዛሬ የማይ ኤስኪዩኤል ወይም ደግሞ ኤስኪዩኤል ቲዩቶሪያላችን እንጀምራለን ማለት ነው። ያው እንደነገርኳችሁ ማይ ኤስኪዩኤል ወይም ደግሞ ኤስኪዩኤልን ሙሉ ኮርሱን በዚህ ቪዲዮ የተበታተነ ሆኖ እንዳያስቸግራችሁ ሙሉውን በዚህ ቪዲዮ ሁሉንም ሰራለሁ ማለት ነው። እጅግ አሪፍ በሆነ መንገድ ነው ቪዲዮ የተሰራው። ስለዚህ ይህን ቪዲዮ እስከ መጨረሻ ድረስ በመከታተል ስለ MySQL ወይም ደግሞ SQL ወይም ደግሞ ኪዮሪ ላንጉጅ በቂ እውቀት ታገኙበታላችሁ ማለት ነው። ስለዚህ ይህንን እስከ መጨረሻ ድረስ በመከታተል እስካሁን ከሰራናቸው ቪዲዮዎች ወይም ደግሞ እስካሁን ካየናቸው ቲዩቶሪያሎች ጋር በማቀናጀት የተሻለ እውቀት የዌብ ዴቨሎፕመንት እውቀት ይኖራችኋል ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ እስከዛሬ የHTML ሙሉ ፕሮግራሙን ወይም ደግሞ ሙሉ ቲዩቶሪያሉን ከዚህ በፊት ተሰርቷል። የጃቫስክሪፕትም እንደዚሁ፣ CSS ደግሞ ከHTML ጋር በተወሰነ መንገድ አይተናል ማለት ነው። ሁለቱን ጨርሰናል። አሁን ደግሞ መማር ያለብን ቀጣይ MySQL ስለሆነ SQLን በዚህ ቪዲዮ በቂ እውቀት ታገኛላችሁ። ከዛ በኋላ PHP እንጨምርበትና ሙሉ የዌብ ዴቨሎፕመንት እውቀት ይኖረናል ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ካላችሁ፣ እስከዛሬው ቲዩቶሪያል ያለፋችሁ ካላችሁ የዚህን ከዚህ ቪዲዮ ዲስክሪፕሽን ላይ የጃቫስክሪፕት የኤችቲኤምኤል ሙሉ ቲዩቶሪያሉንም ሊንክ የፕሌሊስት ሊንኩን እዛ ላይ አስቀምጥላችኋለሁ። እሱን ተጠቅማችሁ ቲዩቶሪያሉን መከታተል ትችላላችሁ ማለት ነው። በዚህ ቻናል የሚተላለፉ ተጨማሪ የዩቲዩብ ላይ ገንዘብ እንዴት መስራት እንደሚቻል ወይም ደግሞ የተለያዩ የሶፍትዌርና አፕሊኬሽኖች ጥቆማ ይደረግበታል ማለት ነው። እነዚህ ፕሮግራሞች ጎን በጎን የሚሄዱ ናቸው። ዋናው ግን እዚህ ላይ ይሄ ቻናል የሚሰራው በዌብ ዴቨሎፕመንት ላይ ወይም ደግሞ በኮምፒውተር ፕሮግራሚንግ ዙሪያ ነው። እስካሁን ኤችቲኤምኤል ጃቫስክሪፕት አይተናል። ዛሬ ደግሞ ኤስኪዩኤልን በዚህ ቪዲዮ ታያላችሁ። ቀጣይ ደግሞ ፒኤችፒ ያን ወደ ኋላ ተመልሰን እነ C++ እነ ጃቫስክሪፕት እነ ጃቫን እነ ፓይተንንም እነሱንም ወደፊት የመስራት እቅዳለን ማለት ነው። ስለዚህ እንድትከታተሉ ይሄ ቻናል የሚለቃቸው ቪዲዮዎች ቶሎ እንዲደርሳችሁ የዚህን ቻናል ሰብስክራይብ በማድረግ እንደዚሁም የደወል ምልክቱን በመጫን ለዚህ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። እንዲሰራላችሁ የምትፈልጉት ጥያቄ ካላችሁ ኮመንት ላይ ማስቀመጥ ትችላላችሁ። በተቻለ መጠን ጥያቄዎቻችሁን ለመመለስ እንሞክራለን ማለት ነው። በፌስቡክ እንደዚሁም በቴሌግራም ቻናላችንም ማግኘት ትችላላችሁ ማለት ነው። እዚህ ላይ የምንለቃቸውን መረጃዎች ሊንክ እዛ ላይ እናስቀምጣለን። እሱንም መጠቀም ትችላላችሁ። ስለዚህ በቀጥታ ወደ ዛሬው ቲዩቶሪያላችን እንግባ። እሺ እንግዲህ ዛሬ የምንጀምረው ኤስኪዩኤል ቲዩቶሪያል ነው ማለት ነው። ስለዚህ በዚህ ኮርስ ሙሉ የማይስኪዩኤል እና ኤስኪዩኤል ወይም MySQL ወይም ደግሞ የSQLን ሙሉ ኮርስ በዚህ ቪዲዮ ላይ ታገኛላችሁ ማለት ነው። ስለዚህ የምንጀምረው SQL ምንድን ነው ወይም MySQL ምንድን ነው፣ ዳታቤዝ ምንድን ነው የሚለውን እናያለን። ስለዚህ እዛ ውስጥ ያሉ እያንዳንዱ ኮምፖነንት ስለ ቴብል ሁሉንም ነገር እንዴት ክሬት ማድረግ እንዳለብን ፕሮግራሙን ነው የምናየው ማለት ነው። ሲንታክሱን እናያለን። እሱን ደግሞ ቀጥታ ወደ ዴቨሎፕ በማድረግ ፕሮግራም በመጻፍ ፕራክቲካሊ አሳያችኋለሁ ማለት ነው። ይህንንም ለማድረግ ኮምፒውተራችን ላይ የምንጭነው ሶፍትዌር አለ። መግቢያውን ካየን በኋላ ቀጥታ ወደዛ ነው የምናልፈው። ስለዚህ ወደ መጀመሪያው ቲዩቶሪያላችን የመጀመሪያው ሰብቶፒክ ማለት ይቻላል የዚህ ቪዲዮ ሰብቶፒክ የመጀመሪያው ኤስኪዩኤል ወይም ማይስኪዩኤል ምንድን ነው የሚለውን እናያለን ማለት ነው። ሶ ዋት ኢዝ ኤስኪዩኤል፣ ኤስኪዩኤል ምንድን ነው የሚል ጥያቄ ከተነሳ ኤስኪዩኤል ኢዝ ስታንዳርድ ላንጉጅ ነው። ስታንዳርድ ላንጉጅ ፎር ስቶሪንግ ማኒፑሌቲንግ ኤንድ ሪትራይቪንግ ዳታ ኢን ዳታቤዝ፣ ዳታን ወይም ኢንፎርሜሽንን ስቶር ለማድረግ የሚጠቅም እንደዚሁም ደግሞ የኢንፎርሜሽኑም ወይም ዳታውን ኤክስኪዩት ወይም ማኒፑሌት ማድረግ እንችላለን። ይህን ስቶር ያደረግነውን ዳታ መልሰን ደግሞ ሪትራይቭ በማድረግ ወይም ደግሞ መልሰን ከዳታ ቤዙ በመቀበል የምንፈልገውን ነገር ማድረግ እንችላለን ማለት ነው። ስለዚህ SQL is a standard language for storing, manipulating or executing information and retrieving data in a database የሚለውን እዚህ ላይ እንወስዳለን ማለት ነው። ሶ SQL የምንለው አብሬቪዬሽን ነው። ስለዚህ SQL stands for structured query language ማለት ነው። structured query language በኪዩሪ የሚሰራ ፕሮግራሚንግ ላንጉጅ ነው። ስትራክቸርድ የሆነ ነው ማለት ነው። ስለዚህ
ኢንፎርሜሽን እንደሚታወቀው ስትራክቸርድ እና አንስትራክቸርድ ይባላል ተብሎ ይከፈላሉ። እዚህ ላይ ኤስኪዩኤል ላይ ወይም ደግሞ ማይስኪዩኤል ላይ የምናስቀምጣቸው ወይም ደግሞ ማይስኪዩኤል የሚሰጠን ፊውቸር ግን ስትራክቸርድ የሆነ ኢንፎርሜሽን ወይም ዳታ ስቶር ለማድረግ ማኒፕሌት ለማድረግ እንደዚሁም ሪትራይቭ ለማድረግ ይጠቅመናል ማለት ነው። ዋት ካን ኤስኪዩኤል ዱ? ኤስኪዩኤል ምን ነገሮችን ይሰራል ካልን እጅግ በጣም ብዙ ናቸው፣ ግን የተወሰኑትን ነገሮች እዚህ ላይ መጥቀስ እችላለሁ። ኤስኪዩኤል ካን ኤክስኪዩት ኪዩሪስ አገንስት ዳታቤዝ። ዳታቤዝ ላይ የተለያዩ ኪዩሪዎችን ኤክስኪዩት ለማድረግ ያስችላል። ኤስኪዩኤል ካን ሪትራይቭ ዳታ ፍሮም ዳታቤዝ። ዳታቤዝ ላይ ያለን መረጃ ሪትራይቭ ለማድረግ ወይም መልሰን መቀበል እንድንችል ቪው ማድረግ እንድንችል ያደርገናል ማለት ነው። ኤንድ ኤስኪዩኤል ካን ኢንሰርት ሪከርድ ኢን ዳታቤዝ። ዳታቤዛችን ላይ የተለያዩ ሪከርድ ወይም ኢንፎርሜሽኖችን ኢንሰርት ለማድረግ ወይም አድ ለማድረግ ያስችለናል ማለት ነው። ኤስኪዩኤል ካን አፕዴት ሪከርድ ኢን ዳታቤዝ። ዳታቤዛችን ላይ ያለውን ሪከርድ ወይም ኢንፎርሜሽን አፕዴት የምናደርግበት ኦፕሽን አለን ወይም ደግሞ ፊውቸር አለን በኤስኪዩኤል ማለት ነው። ኤስኪዩኤል ካን ዲሌት ሪከርድ ፍሮም ዳታቤዝ። ዳታቤዝ ላይ ያለን ኢንፎርሜሽን ወይም ሪከርድ ዲሌት ማድረግ እንችላለን ወይም ሪሙቭ ማድረግ እንችላለን ፐርማነንትሊ ማለት ነው። ኤስኪዩኤል ካን ክሬት ኒው ዳታቤዝ። ዳታቤዝ ክሬት እንድናደርግ ይረዳናል። ኤስኪዩኤል ካን ክሬት ኒው ቴብልስ። ዳታቤዛችን ውስጥ የተለያዩ ቴብሎችን ክሬት ማድረግ ያስችለናል። ኤንድ ኦልሶ ኤስኪዩኤል ካን ክሬት ቪው ኢን ዳታቤዝ። ዳታቤዛችን ላይ ያለውን ኢንፎርሜሽን በተለያየ ቪው ማየት እንድንችል ይረዳናል። እነዚህ የተወሰኑ ናቸው። እጅግ በጣም ብዙ ማይስኪዩኤል ላይ ወይም ኤስኪዩኤል ላይ የምንሰራቸው በጣም ብዙ ፊውቸሮች ወይም ደግሞ ኮንተንቶች አሉ ማለት ነው። እነሱን ወደ ቲቶሪያሉ እየገባን ስንሄድ ሁሉም ነገር ስለምናያቸው ለተወሰነ እንደ መንደርደሪያ ያክል ነው እነዚህ ላይ ያስቀመጥኩላችሁ ማለት ነው። ሶ በቀጣይ የምናየው ዋት ኢዝ ዳታቤዝ ነው። ኤስኪዩኤል ይሄ ከሆነ ደግሞ ዳታቤዝ ምንድን ነው? ዳታቤዝ ብቻውን ምንድን ነው? ሶ ኤኒ ኮሌክሽን ኦፍ ሪሌትድ ኢንፎርሜሽን ማለት ነው። በአጭሩ ዳታቤዝ ማለት ኤኒ ኮሌክሽን ኦፍ ሪሌትድ ኢንፎርሜሽን፣ ግንኙነት ያላቸው ወይም ሪሌትድ የሆኑ ኢንፎርሜሽኖች ስብስብ ዳታቤዝ ይባላል። ዳታቤዝ የነዚህ ሪሌትድ የሆኑ ኢንፎርሜሽኖች ስብስብ ነው ዳታቤዝ የምንለው ማለት ነው። ሶ ኤኒ ኮሌክሽን ኦፍ ሪሌትድ ኢንፎርሜሽን ዛት ካን ቢ አክሰስድ አፕዴት ኤንድ ማኔጅድ። ይሄንን ዳታቤዝ ምን የማድረግ እድል አለን ማለት ነው? ዩ ካን አክሰስ ዘ ኢንፎርሜሽን ፍሮም ዘ ዳታቤዝ ኤንድ ዊ ካን ኦልሶ አፕዴት ኤንድ ዊ ካን ማኔጅ ኦል ዘ ኢንፎርሜሽንስ ኦር ሪከርድስ ኢን ዘ ዳታቤዝ። ዳታቤዝ ውስጥ ያለውን ኢንፎርሜሽን ወይም ሙሉ ሪከርዱን ማኔጅ ማድረግ እንችላለን፣ አፕዴት ማድረግ እንችላለን። አፕዴት የሚደረግ አክሰስ የሚደረግ በጥቅሉ ማኔጅ ማድረግ የምንችለው የኢንፎርሜሽኖች ስብስብ ዳታቤዝ እንለዋለን ማለት ነው። ዳታቤዝ የምንለው ይሄ ነው። ስለዚህ ዳታቤዝ ክሬት ለማድረግ ቴብል ክሬት ለማድረግ ያንዳንዱን ፕሮግራም ፐርፎርም ለማድረግ ምን ያስፈልገናል ማለት ነው? ማይስኪዩኤል ዊንዶችን ላይ መጫን ይኖርብናል ማለት ነው። ስለዚህ ዊንዶችን ላይ ማይስኪዩኤል እንዴት በቀላሉ መጫን እንዳለብን ከዚህ ቀጥሎ እንመለከታለን። ኦኬ እንግዲህ ማይስኪዩኤልን ራን ለማድረግ ኮምፒውተራችን ላይ ማስተካከል ያለብን ሴታፕ እንዴት መጫን እንዳለብን ነው አሁን የምናየው። ስለዚህ ማንኛውንም ብራውዘር ኮምፒውተራችሁ ላይ ትከፍታላችሁ። ከዛ በኋላ ማይ ኤስኪዩኤል ብለን ሰርች እናደርጋለን ማለት ነው። ማይ ኤስኪዩኤል ብለን ሰርች ስናደርግ ይሄ ሊስት ይመጣልና ማለት ነው። ስለዚህ የመጀመሪያ ላይ የሚመጣውን ሊንክ ማይ ኤስኪዩኤል ዶት ኮም የሚለው የማይ ኤስኪዩኤል ሳይት ነው ማለት ነው። ስለዚህ እዛ ላይ ክሊክ እናደርጋለን። እዛ ላይ ክሊክ ስናደርግ በዚህ መንገድ ይከፍትልናል። ስለዚህ እዚች ጋር እንደምታዩት ዳውንሎድ የምትላለች እዛ ላይ ክሊክ እናደርጋለን ማለት ነው። ዳውንሎድ የሚለው ላይ ክሊክ ስናደርግ በዚህ መንገድ ይከፍትልናል። ስለዚህ ወደ ታች እንሄድና ማይስኪዩኤል ኮሚኒቲ የሚል ዳውንሎድ አለ እዚህ ጋር። ማይስኪዩኤል ኮሚኒቲ የሚለው ላይ ክሊክ እናደርጋለን በድጋሚ። ከዛም በዚህ መንገድ ያመጣልናል። በግራው በኩል እዚህ ጋር እንደምታዩት ማይስኪዩኤል ኢንስታለር ፎር ዊንዶውስ የሚል አለ። ስለዚህ ለዊንዶውስ ስለሆነ እኛ የምንፈልገው እዚህ ጋር ክሊክ እናደርጋለን። ይህን ስናደርግ እዚህ ጋር ሁለት ኦፕሽን ነው የሚመጣልን። የመጀመሪያው ኢንስታለር ነው፣ ኦንላይን ነው፣ ምንጭ ነው፣ 2.3 ሜጋባይት ነው። ኢንስታለሩን በማስነሳት ኦንላይን ዳውንሎድ አድርጎ ቀጥታ ይጭንልናል። ኦፍላይን መጫን የምትፈልጉ ደግሞ ከታች ያለውን ዳውንሎድ ማድረግ ይቻላል። 470
ሜጋ ባይት ነው። ስለዚህ እሱን ማውረድ ትችላላችሁ ማለት ነው እንደምርጫችሁ። እኔ ኦንላይን በቀላሉ ለመጫን ስለምፈልግ የመጀመሪያውን ኦፕሽን ኢንስታላሩን ዳውንሎድ አድርገዋለሁ ማለት ነው። ስለዚህ ዳውንሎድ የሚለውን ክሊክ ስታደርጉ እንደዚህ አይነት አማራጭ ይመጣል። ታች ተወርዱና ኖ ታንክስ ጀስት ስታርት ማይ ዳውንሎድ ምትላለች፣ እዚሽ ጋር ክሊክ ታደርጋላችሁ ማለት ነው። ስለዚህ ይሄን ክሊክ ስታደርጉ ቀጥታ ዳውንሎድ ማድረግ ይጀምራል። እዚህ ጋር እንደምታዩት ይሄው 2 ሜጋባይት አካባቢ ስለሆነች ቶሎ ይጨርሳታል ማለት ነው። ከዛ በኋላ እሱን በማስነሳት በቀጥታ ከኦንላይን የሚያስፈልጉትን ነገሮች ዳውንሎድ አድርጎ በአንድ ይጭንላል ማለት ነው። ስለዚህ ዳውንሎድ ወደ ሆነበት ቦታ እንሂድና እንዴት ዳውንሎድ ማድረግ ማነው እንዴት አድርገን መጫን እንደምንችል በቀጥታ እሱን እንይ። ስለዚህ ዳውንሎድ ወደ ሆነበት ቦታ ነው የሚሄደው። አሁን ፋይል ውስጥ ስገባለሁኝ፣ ከዛ ማይስኬል ኢንስታላር የሚለውን ይሄ 8.01 የሚለውን ቀጥታ እሱን እንፈልጋለን። እዚህ ጋር እንደምታዩት አግኝቼዋለሁኝ። ስለዚህ እሱን ደብል ክሊክ በማድረግ ወይም ደግሞ ራይት ክሊክ አድርጋችሁ ኢንስቶል ማድረግ ኢንስቶል የሚለውን በመምረጥ መጫን እንችላለን ማለት ነው። ስለዚህ ኢንስታል ስንለው እዚህ መንገድ ይከፍታል። ከዛም በዚህ መንገድ ነው የሚከፍትልን። ስለዚህ ዴቨሎፐር ዲፋልት የሚለው እንዳለ ኔክስት እንለዋለን። ኔክስት ስንለው እንደዚህ አይነት አማራጭ ይመጣል። እኔ ከዚህ በፊት ስለጫንኩበት ሴሌክትድ ፓዝ ኦልሬዲ ኤግዚስት እያለ ነው። እሱን መቀየር ከፈለጋችሁ መቀየር ትችላላችሁ፣ ወይም ኔክስት ማለት ይቻላል። እናንተ ጋር ይህ አማራጭ አይመጣም። ለመጀመሪያ ጊዜ የምትጭኑት ከሆነ እንደዚህ አይነት ነገር አይመጣም። ሶ ዝም ብላችሁ ኔክስት ማለት ነው። ኔክስት ስንለው ይሄ ዋርኒንግ ይሰጣል ማለት ነው። ስለዚህ የስ ብለን እናልፋለን። አሁንም በቀጥታ እነዚህ ነገሮች ይመጡልናል። አሁንም ኔክስት ብቻ ነው የምንለው። ሶ ኔክስት ስንለው እንደዚህ አይነት ቦክስ ይመጣል። አሁንም የስ ብለን ነው እናልፋለን። ኮምፒውተራችን ላይ ያልተሞሉ ነገሮችን እያሳየን ነው። ሶ እነዚህ ነገሮች እዚህ ጋር የምታያቸው በሙሉ ዳውንሎድ መሆን አለባቸው፣ ኮምፒውተራችሁ ላይ የሉም እያለ ነው። ስለዚህ ከታች ኤክስኪዩት እንለዋለን። ሁሉንም ፋይሎች ዳውንሎድ እስኪያደርግ ድረስ እንጠብቀዋለን ማለት ነው። በዚህ መንገድ ሁሉንም ፋይሎች ዳውንሎድ ያደርጋል። ምናልባት እዚህ ጋር ዳውንሎድ ስታደርጉ በመሀል ኤረር ዳውንሎድ ያልሆነ ክፍል ካለ ባክ ብለን እንደገና ዳውንሎድ ማድረግ እንችላለን ማለት ነው። ሁልጊዜ ዳውንሎድ አያደርገውም። አንዴ ዳውንሎድ ካደረገው ዳውንሎድ ያልሆነውን ብቻ ለይቶ ስለሆነ የሚያደርገው ባክ ብለን እንደገና መመለስ እንችላለን። እንደ አጋጣሚ ሆኖ መጨረሻ ላይ ከመጨረሻ ሁለተኛው የኔ ኤረር እያለ ነው አልወረደም። ስለዚህ ባክ ብዬ እሷን እንደገና እንዴት ዳውንሎድ አድርጌ እንደማሳያችሁ አሁን ታያላችሁ ማለት ነው። ስለዚህ አንድ ኤረር ስላጋጠመኝ ወደኋላ ባክ ላለው እንደገና ኔክስት ለዋለሁ ማለት ነው። አሁን የስ ለዋለሁ። ከዛ ሌሎቹ ስለወረዱ ይችን ብቻ ነው የሚያሳየኝ። ኤክስኪዩት ስለው ኤረር ሆና የነበረችውን ማውረድ ይጀምራል ማለት ነው። ሶ ይቺ ወርዳ ካለቀች በኋላ አሁን ያወረዳቸውን ነገሮች በሙሉ ወደ ኢንስቶል ወደ ማድረግ ነው የሚገባው ማለት ነው። ኦኬ አሁን ጨርሷል። ስለዚህ ኔክስት ነው ምለው። ከዛ ኤክስኪዩት ስለዋለው ኢንስታሌሽን ነው። ቅድም ያወረዳቸውን በሙሉ እዚህ ጋር ሊስት አድርጓቸዋል። እነሱን እያንዳንዱን አንድ በአንድ ኢንስቶል ያደርጋቸዋል። ስለዚህ ኤክስኪዩት ትሉታላችሁ ማለት ነው። ኤክስኪዩት ስንለው ከላይ በመጀመር በዚህ መንገድ ሁሉንም ጭነው ይጨርሳል ማለት ነው።
ኦኬ ኦልሬዲ አሁን ጨርሷል ስለዚህ ኔክስት ማለት ነው የሚጠበቅባችሁ ማለት ነው ሁሉንም ስለጫናቸው ኔክስት እንለዋለን ኔክስት እንለው ይሄ ኢንተርፌስ ይመጣል አሁን በድጋሚ ኔክስት ነው ምንም እናደርገው ነገር የለም እዚህ ጋር እንደምታዩት ፖርት ነምበሩ ምናምን አለ ለሱ ባይ ዲፎልት ነው የሚሆነው ስለዚህ ኔክስት ብለን እናልፋለን አሁንም ኔክስት እንለዋለን ስለዚህ እዚህ ጋር ካረንት ሩት ፓስወርድ ይላል እኔን ፓስወርድ ጠይቀኝ ከዚህ በፊት ጭኝው ስለነበረው ለእናንተ ዩዘር ኔም እና ፓስወርድ ነው የሚላችሁ ዩዘር ኔም ተሰጥታላችሁ ከዛ ፓስወርድ አራት ዲጂት አስቀብለታላችሁ ዩዘር ኔም ነው ሩት ማለት ትችላላችሁ ፓስወርድ ደግሞ አራት ዲጂት የፈለጋችሁን አድርጋችሁ ወደ ቀጣዩ ኔክስት ትላላችሁ እኔ ግን ከዚህ በፊት ስለጫንኩት ፓስወርዱን አስቀብቼ ቼክ ለዋለሁ ይሄው ትክክል ነው ብሎኛል ከዛ ኔክስት ለዋለሁ ማለት ነው ከዛ ኔክስት ትሉታላችሁ አሁንም እዚህ ጋር የተወሰኑ ኮንፊግሬሽኖች አሉ ኮንፊገር የሚያደርጋቸው ስለዚህ ኤክስኪዩት እንደናዋለን አምስቱንም ነገሮች ኮንፊገር ካደረገ በኋላ እንቀጥላለን ማለት ነው ኦኬ ስለዚህ ኮንፊገር አድርጎ ጨርሷል ፊኒሽ ይለዋለሁ ፊኒሽ ስለው ይሄ ኢንተርፌስ ይመጣል አሁንም ስለዚህ ኔክስት ነው ማለት ከታ ኔክስት ትሉታላችሁ ከዛ አሁንም ኢንተርፌስ ይመጣል ሶ ፊኒሽ እንለዋለን እንደገና ኔክስት እንላለን አሁንም አሁን ቅድም ያስገባችሁለትን ዩዘር ኔም ይጽፍላችኋል እኔ ሩት ስለሆነ ያልኩት ሩት ምናምን ትሉኛል ያቺን ፓስወርድ ድጋሚ ያስገባና ቼክ ለዋለሁ ማለት ነው ስለዚህ ፓስወርዳችሁን አስገብታችሁ ቼክ ትሉታላችሁ ይሄው ከላይ በአረንጓዴ እንደምታዩት ኮኔክሽን ሰክሲድድ ይያለ ነው ትክክለኛ ፓስወርድ ነው ያስገባነው ከዛ ኔክስት እንላለን አሁንም ኤክስኪዩት እንላለን ማለት ነው ከዛ ኔክስት እንላለን አሁን ፊኒሽ እንላለን እዚህ ጋር ጨረስን ማለት ነው ስለዚህ እንደምታዩት እዚህ ጋር ኮማንድ ነው የከፈተልን እሱ ምንም አይሰራልንም እናጠፋውና በግራ በኩል እንደሆነ ስንጫነው ይሄው የተጫኑት ነገሮች እዚህ ጋር ዘርዝሮልናል ስለዚህ my sql workbench የሚለው ነው ያስነሳነ ምን ተጠቀመው ማለት ነው ከታች የምታዩት my sql workbench 8.0 ይላል እሱ ጋር ክሊክ እናደርጋለን ማለት ነው so ጭነን ጨርሰናል አሁን ይሄው MySQL workbench-አችን ተከፍቶልናል ማለት ነው ከዚህ በኋላ ያለው የተለያዩ ኩዌሪዎች ወይም ኮዶችን እየጻፍ የነን ነገር ስለሆነ የምናየው ኢንስታሌሽኑን እዚህ ጋር እንጨርሳለን ማለት ነው እሺ MySQL-ን እንግዲህ እንዳያችሁት ከባለፈው ቱቶሪያል ላይ አሁን ካለፈው ቱቶሪያል ላይ እንዳያችሁት ኮምፒውተራችን ላይ በቀላሉ መጫን ይችላል እናንተም ይሄን ፎሎ በማድረግ ኮምፒውተራችሁ ላይ እንደጫናችሁ ተስፋ አድርጋለሁ ስለዚህ የመጀመሪያው ስራችን ምንድነው ለዚህ ቱቶሪያል የሚጠቅመንን ዳታቤዝ ክሬት እናደርጋለን ስለዚህ ክሬት ዳታቤዝ የሚለውን በዛው እንማራለን ክሬት ዳታቤዝ ስቴትመንት የሚለውን እንጠቀማለን ስለዚህ ክሬት ዳታቤዝ ስቴትመንት ለምንድነው የሚጠቅመን ካል ዘ ክሬት ዳታቤዝ ስቴትመንት ኢዝ ዩዝድ ቱ ክሬት ኤ ኒው SQL ዳታቤዝ አዲስ SQL ዳታቤዝ ክሬት ለማድረግ ይጠቅመናል ክሬት ዳታቤዝ የሚለው ሲንታክሱ ምን ይመስላል ካላችሁ እዚህ ጋር እንደምታዩት ሲንታክሳችን ይሄ ነው ክሬት ዳታቤዝ የሚል ስቴትመንት እንጠቀማለን ከዛ ዳታቤዝ ኔሙን ዳታቤዝ ነማችንን በማስቀባት በቀላሉ ዳታቤዙን ክሬት ማድረግ እንችላለን ማለት ነው የዚህ ሪቨርስ ደግሞ we can also drop a database or delete a database ዳታቤዙን ማስወገድ እንችላለን drop ነው የምንለው ይሄን ክሬት ያደረግነውን ዳታቤዝ እስከ መልሰን ሪሞቭ ማድረግ ከፈለግን ደግሞ ይቀጣዩን እና ያለን ማለት ነው so drop database statement የሚለውን እንጠቀማለን ለዚህ purpose so drop database statement is used to drop an existing SQL database ቀድሞ የነበረን exist ያደረገን SQL database ለማስወገድ ወይም drop ለማድረግ drop database የሚል statement የSQL statement እንጠቀማለን ማለት ነው ሲንታክሱ create database በሚለው ቦታ drop database ብለን drop ማድረግ የፈለግነውን የdatabase ስም በቀላሉ ማስቀባት ነው ማለት ነው ስለዚህ ወደ MySQL አችን እንሄድና ኮምፒውተር ላይ እሱን እናስነሳና
እንዴት ክሬት ማድረግ እንደምንችል እንዴት ዳታቤዙን ድሮፕ ማድረግ እንደምንችል ፕራክቲካል ነው። ኦኬ እንግዲህ እዚህ ላይ እንደምታዩት ይሄ MySQL ወርክ ቤንች ነው። MySQLን የምንሰራበት ወርክ ቤንች ነው። ይሄን ካስነሳን በኋላ ቀጥታ እዚህ ጋር እንደምታዩት ሎካል ኢንስታንስ MySQL ይላል እዚህ ጋር። ስለዚህ ዩዘሩን ሩት ስላደረኩት ሩት ነው የሚለው እዚህ ጋር። ይሄን ክሊክ ስታደርጉት ቅድም MySQL ኮምፒውተራችሁ ላይ ስትጭኑ ያስገባችሁትን ፓስወርድ ይጠይቃችኋል ማለት ነው። ስለዚህ እሱን ታስገቡትና ኢንተር ትሉታላችሁ። ከዛ ይከፍትላችኋል ማለት ነው። ኦኬ እንግዲህ ስንከፍተው ይሄንን ይመስላል ማለት ነው። ስለዚህ እዚህ ጋር ስኬማስ የሚለው ውስጥ ስንገባ ባይ ዲፎልት ዳታቤዙ ላይ ማይስኩል ላይ የተከፈቱ ሶስት ዳታቤዞችን እናገኛለን ማለት ነው። ስለዚህ አዲስ ዳታቤዝ እንዴት ነው ክሬት ማድረግ የምንችለው? በነገራችን ላይ እዚህ ሶፍትዌር ላይ ዳታቤዝ ማኑዋሊ ክሬት ማድረግ ይቻላል። ይሄንን በተን ብንጠቀም ዳታቤዝ ክሬት ማድረግ እንችላለን። ይሄኛውን ብንጠቀም ደግሞ ቴብል ክሬት ማድረግ እንችላለን። እኛ ግን የምንፈልገው ፕሮግራሙን ስለሆነ ማኑዋሉን እንተውና በፕሮግራም እየሰራን ክሬት እናደርጋለን ማለት ነው። ስለዚህ ይሄኛው አዲስ SQL ፋይል ክሬት የምናደርግበት ቦታ ነው። ይሄኛው ከጎን ያለው ደግሞ ቀድሞ ክሬት የተደረገ SQL ፋይል ካለ እሱን ኦፕን የምናደርግበት ነው። ስለዚህ እኛ እስካሁን የሰራ ነው ስለሌለ እዚህ ጋር አዲስ ክሬት እናደርጋለን ማለት ነው። ወይም ምን ማድረግ ይቻላል? ቀጥታ እዚህ ከደ ዳታቤዝ ላይ ትሄዱና ዳታቤዝ ላይ ክሊክ ታደርጉና መጀመሪያ ኮኔክት ቱ ዳታቤዝ የሚላለ ኮኔክት እናደርጋለን ማለት ነው። ኮኔክት ስንለው ይሄ ይመጣልናል። እዚህ ላይ እንደምታዩት ሩት ነው፣ ሆስት ኔሙ ሎካል ሆስት ስለሆነ አይፒ አድረሱ ይሄ ነው የሚሆነው። ከታች ኦኬ ይለዋለው። ስለዚህ ኦኬ ስለው በዚህ መንገድ ይከፍትልኛል፣ ኮኔክሽን ፈጥሮልኛል ማለት ነው። ስለዚህ ኪዩሪ ዋን ይላል እዚህ ላይ። ይህን ሴቭ ማድረግ ከፈለጋችሁ ቀድማችሁ ምንም አይነት ኮድ ከመጻፋችሁ በፊት እዚህ እስከ የሴቭ በተኗን ተጭናችሁ ሴቭ ማድረግ ትችላላችሁ ማለት ነው። ስለዚህ እኔ ኤል ቲቶሪያል ብዬ ሴቭ አደርገዋለሁ። ኦኬ ስለዚህ ያው እዚህ ላይ እንደምታዩት ስኬል ቲቶሪያል ብሏል። የመጀመሪያው የምናየው ዳታቤዝ ክሬት ማድረግ አለብን። እንግዲህ የምንጫወተው ዳታቤዝ ውስጥ ስለሆነ የመጀመሪያው ስራችን ሁልጊዜም ክሬት ዳታቤዝ ነው የምናደርገው። ሰው ቅድም እንዳያችሁት ሲንታክሱ ክሬት ዳታቤዝ የሚል ስታትመንት እንጠቀማለን። ከዛ በኋላ የዳታቤዛችን ስም ነው የምንጽፈው እዚህ ጋር። ስለዚህ ክሬት ዳታቤዝ እንላለን። ከዛ የዳታቤዛችን ስም ዲጂ ልበለው። መጨረሻ ላይ ሁሉም ኤቭሪ ኤስኪዩኤል ስታትመንት መስት ቢ ክሎዝድ ዊዝ ሴሚኮሎን፣ በሴሚኮሎን መዘጋት አለበት ማለት ነው። ስለዚህ መጨረሻ ላይ ሴሚኮሎን አደርጋለሁ። እዚህ ጋር ማወቅ ያለባችሁ ሁለት ነገሮች አሉ። ይሄኛው ይሄ አሁን ምልክት ያደረግኩበት በማውሱ ማለት ነው፣ ሴሌክት አድርገን የፈለግነውን ስቴትመንት የጻፍነውን ስቴትመንት ራን የምናደርግበት ነው። ይሄኛው ደግሞ እዚች ጋር እንደምታዩት ከርሰራችን ያለበትን ላይን ብቻ ራን ለማድረግ የሚጠቅመን ነው። ስለዚህ ብዙ ኮድ እዚህ ጋር ብንጽፍም የተወሰነውን ሴሌክት አድርገን ራን ማድረግ እንችላለን። እዚህ ይችን በመጠቀም ደግሞ አንድ መስመሯን ብቻ ራን ማድረግ እንችላለን ማለት ነው። ይህንን ወደፊት ይሄ ቪዲዮ እስኪያልቅ ድረስ ስለምንጠቀምበት ቀድማችሁ እንድታውቁት በማሰብ ነው። ስለዚህ ይህን ላይን ብቻ ስለሆነ ራን ማድረግ የሚፈልገው እዚህ ጋር ይሄኛውን ራን እጠቀማለሁ ማለት ነው። ሶ ራን እያደረገልኝ ነው፣ ራን እያደረገልኝ ነው። እዚህ ጋር እንደምታዩት ክሬት ዳታቤዝ ዲጂ የሚለው በትክክል እንትን ብሏል ማለት ነው። ሶ ክሬት መሆኑን ለማወቅ እዚች ጋር ሪፍሬሽ ላድርጋት። ይችን ሪፍሬሽ ላድርጋት፣ እዚህ ጋር ስሙ ይመጣልኛል ማለት ነው። ይሄው እንደምታዩት ዲጂ የሚል ዳታቤዝ ክሬት ሆኖልኛል ማለት ነው። ሶ ይሄን ዳታቤዝ ድሮፕ ማድረግ ብፈልግ ማስወገድ ብፈልግ ምንድን ነው ቅድም ያልኳችሁ ድሮፕ ዳታቤዝ ከዛ ዳታቤዝ ስማችንን ነው የምንጠቀመው ዲጂ። ስለዚህ ይችን ላይን ብቻ ነው አሁን ራን እያደረግካለሁት። ይህን ራን ባደርገው ያስወግደዋል ማለት ነው። ይሄው እዚህ ጋር እንደምታዩት ጠፍቷል፣ መልሶ ጠፍቷል። እኔ ግን ይህን ዳታቤዝ ከዚህ በኋላ ለምሳሌ ቱቶሪያል ስለምጠቀምበት መልሼ ላይኛዋን መሰመር ራን ላደርግና መልሼ ክሬት ላደርገው ማለት ነው። ኦኬ ሪፍሬሽ ላደርገው። ስለዚህ ዲጂ የሚል ዳታቤዝ ክሬት ሆኖልናል ማለት ነው። ስለዚህ እዚህ ቱቶሪያል ላይ የምጠቀመው ዳታቤዝ ዲጂ የሚል ነው።
ከነዚህ ዳታቤዞች ውስጥ ይሄን ምረጥልኝ ለማለት ይሄን ዳታቤዝ ነው መጠቀም የሚፈልገው ብለን ለመናገር ምን ብለን እንጽፋለን? እዚህ ጋር ዩዝ ብለን ዳታቤዝ ኔም ዲጂ ዩዝ ዲጂ ዳታቤዝ ኔም ከዛ ራን አድርገዋለሁ። ስለዚህ አሁን ከዚህ በታች ለምጽፋቸው ኮዶች ከነዚህ ከአራቱ ዳታቤዞች የሚጠቀመው የመጀመሪያውን ዳታቤዝ ነው ማለት ነው። የመጀመሪያው ዳታቤዝ ዲጂ የሚለውን ዳታቤዝ ይጠቀማል ማለት ነው። ይሄው እዚህ ጋር እንደምታዩት። እሺ አሁን ደግሞ የክሬት ያደረግነው ዳታቤዝ ላይ ቴብል እንዴት ክሬት ማድረግ እንደምንችል እናያለን ማለት ነው። ስለዚህ ቴብላችን ክሬት ለማድረግ ክሬት ቴብልስ የሚባል ስቴትመንት እንጠቀማለን። የክሬት ቴብል ስቴትመንት ለምንድን ነው የሚጠቅመው? ዘ ክሬት ቴብል ስቴትመንት ኢዝ ዩዝድ ቱ ክሬት ኤ ኒው ቴብል ኤኒ ዳታቤዝ ኤግዚስት ያደረገው ዳታቤዝ ላይ ወይም ደግሞ ቀድመን ክሬት ያደረግነው ዳታቤዝ ላይ ቴብል ክሬት ለማድረግ አዲስ ቴብል ክሬት ለማድረግ የሚጠቅም የኤስኪዩኤል ስቴትመንት ነው ማለት ነው። ሲንታክሱን እዚህ ላይ እንደምንመለከተው ክሬት ቴብል ይላል። ክሬት ቴብል የሚል ስቴትመንት እንጠቀማለን። ከዛ በኋላ ቴብል ኔም እንጠቀማለን። ከዛ በቅንፍ ወይም ደግሞ በፓራንታይዝ ኮሎመኖችን የቴብላችን ላይ እንዲቀመጡ የምንፈልጋቸውን ኮሎመኖች እንዘረዝራለን። በኮማ ሰፐሬት እያደረግን ማለት ነው። እያንዳንዱ ኮሎመን ምን አይነት ዳታ እንዲይዝልን የምንፈልገውን እዚሁ ላይ ስፔሲፋይ አድርገን እናልፋለን። ስለዚህ ኮሎመን ኔሙን እናስገባለን። ከዛ ዳታ ታይፑን እያስቀመጥን እንሄዳለን ማለት ነው። ከዛ በኋላ ከቅንፍ ወጥተን በሰሚኮለን ስቴትመንቱን እንዘጋለን ማለት ነው። በዚህ መንገድ ቴብላችን ክሬት ማድረግ እንችላለን። ክሬት ያደረግነውን ቴብል ማስወገድ ቢያስፈልገን ደግሞ ኤስኪዩኤል ድሮፕ ቴብል የሚል ስቴትመንት አለ። እሱን እንጠቀማለን። ልክ እንደ ዳታቤዝ ላይ ድሮፕ ዳታቤዝ ተጠቅመን ዳታቤዝን ማስወገድ እንደቻል ነው። እዚህ ላይ ዘ ድሮፕ ቴብል ስቴትመንት ድሮፕ ቴብል ስቴትመንት የሚባል አለ። ስለዚህ ለምንድን ነው የሚጠቅመው? ዩዝድ ቱ ድሮፕ አን ኤግዚስቲንግ ቴብል ኢን ዳታቤዝ ዳታቤዝ ላይ ቀድመን ክሬት ያደረግነው ወይም ደግሞ ቀድሞ የነበረን ቴብል በቀላሉ ለማስወገድ ይጠቅመናል ማለት ነው። ድሮፕ ለማድረግ ሲንታክሱ በጣም ቀላል ነው። ድሮፕ ቴብል ካልን በኋላ ቴብል ኔማችን አስቀምጠን በሰሚኮሎን እንዘጋለን። ይህን ራን ስናደርገው እዚህ ላይ ስሙን የጻፍ ነው ቴብል በቀላሉ ይወገዳል ከዳታ ቤዛችን ማለት ነው። ስለዚህ ቴብላችን እንዴት ክሬት እንደምናደርግና እንዴት ድሮፕ ማድረግ እንደምንችል ፕራክቲካል እናየው። ስለዚህ ከዚህ እንቀጥላለን ማለት ነው። መጀመሪያ ቴብል ክሬት እናደርጋለን። ስቱደንት የሚል ቴብል ክሬት ማድረግ እፈልጋለሁ። ስለዚህ ክሬት ቴብል ስቱደንት የሚል ቴብል ክሬት አድርግልኝ እያልኩን ነው። ስለዚህ ክሬት ቴብል ስቱደንት ብራኬት ከፍታለሁ። ይህን በሴሚኮለን ከዘጋው በኋላ እዚህ ውስጥ ኮለመኖቹን ከነ ዳታ ታይፓቸው አስቀምጣለሁ ማለት ነው። ስለዚህ አንድ ተማሪ አይድ እንዲኖረው እፈልጋለሁ። አይድ ኢንቲጀር ነው። ኢንት ማለት ኢንቲጀር ነው፣ ቁጥር ብቻ ነው እዚህ ላይ እንዲቀበል የፈለግኩት። ፈርስት ኔም ቫርካር ነው። ቫርካር ዳታ ታይፕ ምንድን ነው? ይህ ቫርካር የምንለው ዳታ ታይፕ ቴክስትንም ቁጥርንም ኮምባይን አድርጎ መቀበል የሚችል ነው። ስንፈልግ ቴክስት፣ ስንፈልግ ቁጥር፣ ስንፈልግ ደግሞ የሁለቱንም ኮምቢኔሽን ኢንሰርት እንድናደርግ የሚጠቅመን ዳታ ታይፕ ነው ማለት ነው። ስለዚህ በቅንፍ ምን ያክል ካራክተር ነው እዚህ ላይ የምንጠቀመው የሚለውን እዚሁ ላይ ወስነን እንሄዳለን ማለት ነው ሳይዙን። ስለዚህ ቲዩን ያደርገዋለሁኝ። ከዛ ላስት ኔም ተመሳሳይ ነው ዳታ ታይፑ ቫርካር። ካራክተር ሳይዙ አሁንም ቲዩን ያደርገዋለሁ። ከዛ ኮማ አደርግና እንደገና ኒው ላይን ሴክስ ወይም ደግሞ ጀንደር ጾታ ያስፈልገዋል። ስለዚህ ሴክስ ቁጥር ሊሆን አይችልም፣ ቴክስት ነው። ሳይዙ በጣም ትንሽ ነው። ለማንኛውም 6 ወይም 10 ብዬ ማለፍ እችላለሁ። ሲክስ ልበለው። ከሲክስ ካራክተር በላይ አይቀበልም ማለት ነው ተሳስተን ብናስገባ። ከዛ ኤጅ ስቱደንት ኤጅ ኢንቲጀር ነው። ይህም ኢንቲጀር ስለሆነ ኢንቲጀሮችን ስንጠቀም ምንም አይነት ካራክተር ሳይዝ ስፔሲፊኬሽን አናስቀምጥም ማለት ነው። ሲምፕሊ ኢንት ብለን ነው የምናልፈው። መጨረሻ ላይ ሪዛልት ብለን እንያዝና የሆነ ውጤት እያስገባን ከዚህ በኋላ ለሚመጡ ቱቶሪያሎች ስለሚጠቅመን ሪዛልት የሚል ኮለመን ብናስገባ ጥሩ ነው። ስለዚህ ይህም ኢንቲጀር ነው ማለት ነው። ለኛም ኢንቲጀር ነው። ስለጨረስኩ መጨረሻ ላይ ያለውን ኮማ አጠፋዋለሁ። ስለዚህ አሁን ስቱደንት የሚል ኬብል
አንድ ሁለት ሶስት አራት አምስት ስድስት ስድስት ኮለመን ያለው ቴብል ክሬት ያደርግልኛል ማለት ነው። ሶ ይህን ሴሌክት አድርገን ራን ማድረግ እንችላለን እንደዚህ ለብቻ፣ ወይም ደግሞ ከዚህ እስከዚህ እንደምታዩት እንደ አንድ ስቴትመንት ነው የሚቆጠረው። የሆነ ቦታ ላይ ክሊክ አድርገን ይችኛዋን ከርሰር ተጠቅመን ራን የምናደርግባትን ተጠቅመን ራን እናደርገዋለን። ይኸው ራን እያደረግኩት ነው። ስለዚህ ስቱደንት የሚል ቴብል ክሬት እንደተደረገ ነው እዚህ ጋር የሚነግረኝ። ሶ ክሬት መሆኑን ለማየት እዚህ ላይ ማኑዋሊ ሪፍሬሽ አድርገዋለሁ አሁንም። ስለዚህ እዚች ቴብል ውስጥ የምትለው ስገባ ስቱደንት የሚል አገኛለሁ ማለት ነው። ይሄ ክሬት ሆኗል። እዛ ላይ መልሼ ክሊክ ባደርግ እነዚህ ነገሮች ያሳየኛል። ስለዚህ ኮለመን የሚል ውስጥ ብገባ ይሄው ክሬት ያደረኳቸው ቴብል ውስጥ ያሉ ኮለመኖችን ያሳየ ማለት ነው። ስለዚህ አይድ፣ ፈርስት ኔም፣ ላስት ኔም፣ ሴክስ፣ ኤጅ እና ሪዛልት ኮለመን ናቸው ማለት ነው። እዚህ ስቱደንት የሚሉ ቴብሎች ውስጥ ክሬት ሆኖልኛል በትክክል ማለት ነው። ይህንን ማስወገድ ብፈልግ ምንድን ነው የማደርገው? ድሮፕ ቴብል የሚል ስቴትመንት እጠቀማለሁ። ድሮፕ ቴብል ማስወገድ የምፈልገው ስቱደንት የሚለውን ቴብል ነው። ስለዚህ ስቱደንት ካልኩ በኋላ ሌላ ምን ነገር የለም፣ ሰሚኮሎን አድርጌ ይሄን ራን ማድረግ ነው ማለት ነው። ስለዚህ ራን አድርገዋለሁኝ። አሁን ይሄንን ቴብል እዚህ ውስጥ የለም። ይሄው እንደምታዩት አስወግዶታል ማለት ነው። በቀላሉ ማስወገድ ይችላል። ስለዚህ ይሄን ቴብል ለማሳየት ያክል ነው እንጂ መልሼ እፈልገዋለሁ። ላይኛውን ክሬት የሚያደርግበትን ኮድ ራን አድርገዋለሁ። ቴብሉ ስለሚያስፈልገኝ መልሼ ክሬት አድርገዋለሁ ማለት ነው። ስለዚህ ቴብላችን በዚህ መንገድ ክሬት ማድረግና ድራፕ ማድረግ ወይም ማስወገድ እንችላለን ማለት ነው። ኦኬ፣ አሁን ደግሞ እንዴት አድርገን አልተር ቴብል ስቴትመንት የሚለውን ተጠቅመን የአንድን ቴብል ኮለመን እንዴት ኮለመኑን ማስወገድ እንችላለን? አዲስ ኮለመን አድ ማድረግ ብንፈልግ፣ ኮለመኑን ዲሊት ማድረግ ብንፈልግ፣ ሞዲፋይ ማድረግ ብንፈልግ ወይም ደግሞ ማሻሻል ብንፈልግ፣ ቀድመን ክሬት ያደረግነው ቴብል ውስጥ ያለውን ኮለመን እንዴት ማድረግ እንደምንችል እንጠቀማለን። እዚህ ጋር አድ፣ ዲሌት እና ሞዲፋይ የሚሉ ከአልተር ቴብል ስቴትመንት ጋር በጋራ በመጠቀም ኮለመንን አድ ማድረግ፣ ድሌት ማድረግ እንደዚሁም ሞዲፋይ ማድረግ ያስችለናል። ይሄ አልተር የሚለው ማለት ነው። ስለዚህ እዚህ ላይ እንደምታዩት የሲንታክሱ ምንድን ነው? አድ ለማድረግ ኢኖርቶ አድ ኮለመን አልተር ቴብል እንላለን። ከዛ ቴብል ኔም አድ እንልና ኮለመን ኔም ዳታ ታይፕ አልተር ቴብል ካልን በኋላ ኮለመን አድ ማድረግ የምንፈልግበትን የቴብል ስም እንጽፋለን። ከዛ በኋላ አድ የሚል ስቴትመንት ከተጠቀምን በኋላ ኮለሜን ነሙንና ዳታ ታይፑን ተጠቅመን በቀላሉ አዲስ ኮለመን አድ ማድረግ እንችላለን ማለት ነው። ኮለመኑን ድሮፕ ለማድረግ አንድ ቴብል ውስጥ ያለ አንድ ሲንግል ኮለመን ብቻ ለይተን ማስወገድ ከፈለግን በተመሳሳይ አልተር ቴብል ቴብል ኔም ድሮፕ ኮለመን እንልና ድሮፕ ኮለመን ብለን ኮለመን ኔሙን እናስቀምጣለን። ይህን ራን ስናደርግ ይወገድልናል ማለት ነው። በቀላሉ ማወገድ ይችላል። ሶስተኛው እንዴት ሞዲፋይ ማድረግ እንደምንችል ነው። ይሄ ደግሞ ሲንታክሱ እዚህ ላይ እንደምታዩት ሞዲፋይ ማድረጊያ ነው። ማሻሻያ አልተር ቴብል ቴብል ኔም እንላለን። ሞዲፋይ ኮለመን ካልን በኋላ ኮለመን ኔም እና ዳታ ታይፑን እናስቀምጥለታለን ማለት ነው። ኮለመን ኔም እና ዳታ ታይፑን እናስቀምጣለን። ከዛ በኋላ ያን ኮለመን በቀላሉ ሞዲፋይ ማድረግ ይቻላል። ዳታ ታይፑን እንደፈለግን መቀየር እንችላለን ማለት ነው። ስለዚህ ይሄንን ፕራክቲካል እንየው። እዚህ ላይ እንደምታዩት ሁለት ነገሮች ናቸው ያሉት ሞዲፋይ ለማድረግ ማይስኪዩኤል ወይም ኦራክል ላይ ከሆነ የምንጠቀመው። እዚህ ጋር እንደምታዩት ማይስኪዩኤል እና ኦራክል ከሆነ ሞዲፋይ ኮለመን ኮለመን ኔም ዳታ ታይፕ ነው የምንለው። ኤስኪዩኤል ሰርቨር እና ማይክሮሶፍት አክሰስ ከሆነ እየተጠቀምን ያለ ነው። አልተር ቴብል ቴብል ነም ሞዲፋይ በሚለው ቦታ አልተር ኮለመን ነው የምንለው። ኮለመን ኔም ዳታ ታይፕ እኛ ግን አሁን እየተጠቀምን ያለ ነው ማይ ኤስኪዩኤል ስለሆነ እየተጠቀምን ያለ ነው። እኛ የምንጠቀመው ሲንታክስ ይህን ይመስላል ማለት ነው። ኦኬ፣ ስለዚህ የመጀመሪያው ኮለመን እንዴት አድ ማድረግ እንችላለን የሚለውን እናያለን። ስለዚህ አልተር ቴብል እንላለን። ከዛ ቴብላችን ስም ስቱደንት ነው። ስቱደንት ካልን በኋላ አድ የሚል ስቴትመንት እንጠቀማለን። አድ ካልን በኋላ ኮለመን ኒውም ነው የሚያስፈልገን። ስለዚህ ሪዛልት ከሚለው በኋላ ሪማርክ የሚል አንድ ኮለመን እንጨምርለት። ዳታ ታይፑ ያስፈልገናል። ዳታ ታይፓችን ቫርካር ነው። ቫርካር ካራክተር ሳይዞ ቲዮኒል አድርገው
ከዛ ሰሚኮሎን ማለት ነው። ስለዚህ ይሄንን ራል አድርገና ነው ማለት ይያደረገልን ነው። ሶ ይሄው ተሳክቷል ያለ ነው። እንግዲህ እዚህ ጋር ያለውን ሪፍሬሽ አድርጌልኝ እንደምታዩት ሪዛልት ከሚለው ቦታ ሪማርክ የሚል አዲስ ኮለመን አካቶልኛል ማለት ነው። አዲስ ኮለመን አካቶልኛል። ይሄን ኮለመን ማጥፋት ብፈልግ ምንድነው ማድረግ የምችለው? አልተር ቴብል እንላለን። ቀደም እንዳሳየዋችሁ ሲንታክሱን አልተር ቴብል ኔሙ ምንድነው? ስቱደንት። ስለዚህ አድ በሚለው ቦታ ምን እናደርጋለን? ድሮፕ እንላለን ማለት ነው። ድሮፕ ኮለመን የሚል ስታትመንት እንጠቀማለን። ከዛ የኮለመኑ ስም ማን ነው አሁን ክሬት ያደረግነው መልሰን እናስወግደው። ሪማርክ የሚል ኮለመን አስወግድልኝ ይለዋለሁ። ከዛ ሴሚኮሎን ዘጋና ራን አደርገዋለሁ። ስለዚህ ይሄን ሪማርክ የሚለውን እንዲያስወግድልኝ ነው የፈለኩት። ራን እናርግና ነው። ኦኬ ራን ሆኖ አልቋል። ሪፍሬሽ ባደርገው አሁን ሪማርክ የሚለው ይወገዳል ማለት ነው። እዚህ በግራ በኩል ሪፍሬሽ እናደርገዋለን። ይሄው እንደምታዩት ከሪዛልት በኋላ ሪማርክ ነበር፣ አሁን ግን ሪማርክ የሚለው ተወግዷል ማለት ነው። ሪማርክ የሚለው ተወግዷል። ኦኬ እንዴት ሞዲፋይ ማድረግ እንችላለን? ሶስተኛው እንዴት ሞዲፋይ ማድረግ እንችላለን? አሁንም አልተር ቴብል ከዚህ ውሳን ወጣ አልተር ቴብል ነው የምንለው። አልተር ቴብል ቴብል ኔማችን ስቱደንት የሚል ቴብል ነው። ስለዚህ እዚህ ጋር ምን አላለው? ሞዲፋይ ኮለመን ማይስኩል ስለሆነ የምንጠቀመው ሞዲፋይ ኮለመን የኮለመናችን ስም ማነው? ሞዲፋይ ለምሳሌ ሪዛልት የሚለውን ሞዲፋይ ላድርገው። ሪዛልት የሚለውን እዚህ ጋር እንደምታዩት መጀመሪያ ክሬት ያደረኩት ዳታ ታይፑ ኢንቲጀር እንዲሆን አድርጌ ነው። አሁን ቫርካር እንዲሆን ላድርገው። እስኪ ቫርካር ዳታ ታይፑን የዚህን ኮለመን ዳታ ታይፕ ሞዲፋይ ማድረግ ነው የፈለኩት። ስለዚህ እዚህ ጋር እንደምታዩት ሪዛልት ኢንቲጀር ነው። ይሄው ክሊክ አድርጌ ላሳያችሁ። ኮለመን ሪዛልት ዴፊኒሽን ሪዛልት ኢንቲጀር ነው የሚለው እንዲቀበል ያደረኩት ኢንቲጀር ነው። ስለዚህ አሁን ወደ ቫርካር ወይም ደግሞ ወደዚህ ዳታ ታይፕ እንዲቀየር ነው የፈለኩት። ራል አድርገው። ራን አድርገዋለሁ። አሁን መጀመሪያ ሪፍሬሽ ላድርገው። ሪፍሬሽ ካደረግኩ በኋላ ሪዛልት የሚለውን ክሊክ ሳደርግ ይቀየራል ማለት ነው። እዚህ ጋር እንደምታዩት ኮለመን ሪዛልት እዚህ ላይ ዴፊኒሽኑ ሪዛልት ኢንት የነበረው ምን ሆኗል? ቫርካር ሆኗል። ስለዚህ በዚህ መንገድ ምን ማድረግ እንችላለን? ሞዲፋይ ማድረግ እንችላለን። እናንተን ለማሳየት ነው ይሄን ኤዲት ያደረግኩት። መልሼ ወደ ኢንቲጀር ልቀይረው፣ ወደ ኢንቲጀር ምክንያቱም ኢንቲጀር እንዲይዝልኝ ነው መጀመሪያ የፈለግኩት። ኢንቲጀር አድርጌ ራን አድርገዋለሁኝ። ስለዚህ አሁንም ሪፍሬሽ አድርገን እንየው። ሪፍሬሽ አድርገን ሪዛልት የሚለውን ክሊክ ላድርግ። ስለዚህ ሪዛልት ዳታ ታይፑ ምን ሆኗል? ኢንቲጀር ሆኗል ማለት ነው። ስለዚህ አልተር ቴብል፣ አድ አልተር ቴብል፣ ድሮፕ ኮሎመን አልተር ቴብል፣ ሞዲፋይ ኮሎመንን በመጠቀም አዲስ ኮሎመን አንድ ቴብል ውስጥ ምን ማድረግ እችላለሁ? አድ ማድረግ፣ ማስወገድ፣ እንደዚሁም ደግሞ ሞዲፋይ ማድረግ እችላለሁ። ይሄንን ኪዩሪ በመጠቀም ማለት ነው። ይሄ አሁን ደግሞ የምናየው ምንድን ነው? SQL የራሱ ኮንስትሬንቶች አሉት፣ ሩል ነው የሚባሉት ማለት ነው። ሶ ኮንስትሬንት ምንድን ነው የሚለውን ካየን በኋላ እንዴት የSQL ኮንስትሬንትን አንድ ቴብል ኮለመን ውስጥ ማካተት እንችላለን የሚለውን የምናይ ይሆናል ማለት ነው። ስለዚህ ኮንስትሬንትስ አር ዩዝድ ቱ ስፔሲፋይ ሩልስ ፎር ዳታ ኢን ቴብል፣ አንድ ቴብል ውስጥ ያለ ዳታ ስፔሲፋይ የምናደርግበት ወይም ደግሞ ስፔሲፊኬሽን የምናስቀምጥበት ነው ማለት ነው። ያ ኮለመን ወይም ደግሞ ያን ዳታ ምን አይነት ዳታ ነው መቀበል ያለበት፣ ነን ነው መሆን ያለበት ወይስ ደግሞ ፕራይመሪ ኬ ነው ፎሬን ኬ የሚለውን የምንወስንበት ወይም ደግሞ ዲሲሽን የምናስቀምጥበት ፓርት ነው ማለት ነው። እዚህ ጋር እንደምታዩት ሲንታክሱን ክሬት ቴብል የሚል ስቴትመንት እንጠቀማለን። ከዛ በኋላ ቴብል ኔም የሚል አለ። የቴብላችንን ኔም ካስቀመጥን በኋላ እያንዳንዱ ኮለመኖች እንዘረዝራለን፣ የኮለመኖችን ዳታ ታይፕ። ከዛ በኋላ ጎን በጎን ኮንስትሬንቱን እናስቀምጣለን ማለት ነው። ስለዚህ SQL ኮንስትሬንት የሚባሉት እነማን ናቸው የሚለውን
ለማየት ያክል SQL constraint የምንላቸው እዚህ ጋር የተዘረዘሩት ናቸው። የመጀመሪያው not null የሚለው constraint ነው። ይሄ constraint ለምን እንደሚጠቅመን and column የግድ ሁልጊዜ ዳታ ኢንሰርት ስናደርግ ባዶ ማድረግ እንዳንችል የሚያደርገን ነው። ሁልጊዜ የሆነ ዳታ ኢንሰርት ማድረግ እንዳለብን የሚያስገድድ ነው ማለት ነው። ስለዚህ አንድን ኮለመን ኖት ነል የሚል ኮንስትሬንት ከሰጠ ነው ያ ኮለመን ላይ ዳታ ሳንጨምር ሌሎቹ ጋር እንጨምር ብንል ኤረር ነው የሚለን ማለት ነው። የግድ ያ ኮለመን ዳታ እንዲይዝ የሚያስገድድ ህግ ቀድመን ስለሰጠ ነው ማለት ነው። ሁለተኛው ዩኒክ የሚል ኮንስትሬንት ነው። ይሄ ደግሞ ከስሙ እንደምትረዱት እዛ ኮለመን ውስጥ የሚገቡ ዳታዎች አንዱ ከሌላው ያለው ሮ የግድ ዩኒክ መሆን አለበት፣ ከሌላው የተለየ መሆን አለበት። ዲፕሊኬሽን ወይም ደግሞ ሪፒቴሽን አይፈቀድም ማለት ነው። በኮለመን ውስጥ ያሉ መረጃዎች ተደጋጋሚ እንዳይሆኑ ስንፈልግ ዩኒክ የሚለውን ኮንስትሬንት እንሰጠዋለን ማለት ነው። ሶስተኛው ፕራይመሪ ኬይ የምንለው ነው። ይሄ ፕራይመሪ ኬይ MySQL ላይ ሪሌሽን ለመፍጠር ፎሪን ኬይ እና ፕራይመሪ ኬይ እጅግ በጣም ወሳኝ የሆኑ ፓርቶች ናቸው። ስለዚህ ፕራይመሪ ኬይ የምንለው ብዙ ጊዜ አይድን ነው የምንጠቀመው። አንደኛ ኖት ነል ወይም ደግሞ ነል ባዶ መሆን የለበትም። ሁለተኛ ደግሞ ዩኒክ መሆን አለበት ማለት ነው። ባዶ መሆን የለበትም፣ እንደገና ከሌላ ዳታ ጋር መመሳሰል የለበትም፣ ዩኒክ መሆን አለበት። ሶ ኖት ነል የሚለውን እና ዩኒክ የሚለውን ሁለቱም በአንድ መጠቀም ከፈለግን እንደ ፕራይመሪ ኬይ ብለን ኮንስትሬንት እንሰጠዋለን። ስለዚህ ያ ዳታ ከሌላው የተለየ ዩኒክ የሆነ ወይም ደግሞ ባዶ የማይሆንበት ሁኔታ ይፈጠራል ማለት ነው። ስለዚህ ያን ኮለመን የሚለይልን ወይም ደግሞ አይደንቲፋይ የሚያደርግልን እንደ አይደንቲቲ ሆኖ የሚጠቅመን ፕራይመሪ ኬይ ነው ማለት ነው። ፎሬን ኬይ ከሌላ ቴብል ጋር ዳታቤዛችን ላይ ያለ ከሌላ ቴብል ጋር ሪሌሽን ለመፍጠር ስንፈልግ ፕራይመሪ ኬይ እና ፎሬን ኬዩን ስለሆነ ኮኔክት ማድረግ ያለብን። ስለዚህ ፎሬን ኬይ ለዛ ፐርፐዝ እንጠቀማለን ማለት ነው። ስለዚህ እዚህ ጋር እንደምታዩት ሲንታክሱን ተጠቅመን ፕራክቲካል እንዴት እነዚህን ኮንስትሬንቶች ማስቀመጥ እንደምንችል ፕራክቲካሊ ነው። ስለዚህ ምንድነው የምናደርገው? አሁን እዛ ሲንታክሱ ላይ እንዳያችሁት መጀመሪያ አንድ ቴብል ክሬት ስናደርግ እነዚህን ኮንስትሬንቶች የግድ ማካተት እንችላለን፣ አስፈላጊ ከሆኑ እዛ ላይ ማካተት እንችላለን ማለት ነው። ነገር ግን ቴብላችን ያለ ኮንስትሬንት ቀድመን ክሬት አድርገን ከሆነ ሞዲፋይ በማድረግ ኋላ ይህን ኮንስትሬንት ማካተት እንችላለን ማለት ነው። አሁን ባለንበት ኮንቴክስት ቀድመን ቴብሉን ያለ ኮንስትሬንት ስለሆነ ባለፈው ክሬት ስናደርግ ክሬት ያደረግነው ማለት ነው። አሁን እንዴት ኮንስትሬንት ሞዲፋይ እያደረግነው ማካተት እንደምንችል እናያለን ማለት ነው። ስለዚህ እዚህ ጋር አልተር ቴብል ሞዲፋይ የሚለውን እንጠቀማለን። አልተር ቴብል ሞዲፋይ የሚለውን ስቴትመንት እንጠቀማለን። አልተር ቴብል የቴብላችን ስም ስቱደንት የሚል ነው። ስለዚህ ሞዲፋይ እንለዋለን ማለት ነው። ሞዲፋይ ካደረግን በኋላ ኮለመን የሚል ስቴትመንት ወይም ደግሞ ኪወርድ እንጠቀማለን ማለት ነው። ስለዚህ ሞዲፋይ ማድረግ የፈለግነው ምን አይነት ኮለመን ነው የሚለውን እዚህ ጋር እንመርጥለታለን። ለምሳሌ የዚህን ክሬት ያደረግነው ስቱደንት የሚለውን ቴብል ክሬት ያደረግነውን አይድ ፕራይሜሪ ኬይ እንዲኖረው ኮንስትሬንቱ ፕራይሜሪ ኬይ እንዲሆን ከፈለግ ስለዚህ አይድ ብዬ ኮለመን የሙን ጽፋለሁ ማለት ነው። አይድ የሚለውን ከጻፍኩ በኋላ ዳታ ታይፓችን ኢንቲጀር ነው። ከዛ በኋላ ኮንስትሬንቱን አስቀምጣለሁ። ስለዚህ ፕራይሜሪ ኬይ የዚህ ቴብል ፕራይሜሪ ኬዩ አይድ እንዲሆን ስለፈለኩ ፕራይሜሪ ኬይ ብዬ ጽፋለሁ ማለት ነው። ፕራይሜሪ ኬይ ካደረግኩ በኋላ በሰሚኮሎን ይሄን እንዘጋዋለን ማለት ነው። ከዛ በኋላ ምንድነው የምናደርገው? ቀጥታ ይሄንን ራን ስናደርገው በቀላሉ አይድ የሚለውን ኮለመን ፕራይሜሪ ኬይ የሚል ኮንስትሬንት ይሰጥልናል ማለት ነው። ሶ ራን ላድርገውና እንየው። ኦኬ ሪፍሬሽ ከማድረግ በፊት አይድ ምን አይነት እንደሆነ እናየው። እዚህ ጋር አይድን ሴሌክት ሳደርግለት ኢንቲጀር የሚል ዳታ ታይፕ ብቻ ነው ያለው። አሁን ፕራይሜሪ ኬይ እንዲሆን ስላደረግኩት እዚህ ጋር ሪፍሬሽ አደርገዋለሁ። ሪፍሬሽ ካደረግኩ በኋላ መልሰን አይድን ክሊክ ስናደርግ እዚህ ጋር እንደምታዩት አይድ ዳታ ታይፑ ኢንቲጀር ነው። ከዛ በኋላ ምን አስቀምጧል? ፒኬ የሚል ምን ማለት ነው? ይሄ ፕራይሜሪ ኬይ። ስለዚህ አይዱን ወደ ፕራይሜሪ ኬይ መቀየር ችለናል ማለት ነው። ስለዚህ ቅድም ያየናቸውን ሁሉንም ኮንስትሬንቶች በዚህ አማካኝነት ሞዲፋይ እያደረግን ኮንስትሬንት መስጠት እንችላለን። ወይም ቀድመን መጀመሪያ ቴብሉን ክሬት በምናደርግበት ሰዓት የራሱን ኮንስትሬንት ቀድመን መስጠት እንችላለን ማለት ነው። ኦኬ አሁን ደግሞ ቅድም ያየነው ኮንስትሬንቶችን እንዴት አድርገን
አንድ ቴብል ላይ ማካተት እንደምንችል አይተን ነበር። አሁን ደግሞ የምናየው insert into ኢሜል ስታትመንት ተጠቅመን ክሬት ያደረግነው ቴብላችን ላይ የተለያዩ ሮዎችን ወይም ደግሞ ሪከርዶችን ወይም ዳታዎችን እንዴት insert ማድረግ እንችላለን የሚለውን እናያለን። ስለዚህ insert into ኢሜል ስታትመንት ለምንድነው የሚጠቅመው? it is used to insert new record in a table ክሬት ያደረግነው ቴብል ላይ አዲስ ሪከርድ ወይም ደግሞ አዲስ ዳታ insert ለማድረግ ይጠቅማል ማለት ነው። ስለዚህ እንዴት ነው insert ማድረግ የምንችለው የሚለውን ስናይ እዚህ ጋር የራሱ ሲንታክስ አለው። insert into ኢሜል ስታትመንት ከተጠቀምን በኋላ ቴብል ኔም የቴብላችን ስም እናስቀምጣለን። ከዛ በኋላ በቅንፍ insert የምናደርግባቸውን ኮለመኖች እንዘረዝራለን። ከዛ በኋላ ቅንፉን ዘግተን እንደገና values ኢሜል ኪቦርድ ከተጠቀምን በኋላ በፓራንታይሲስ የእያንዳንዱን ኮለመን ቫልዩ ኢንሰርት እናደርግለታለን ማለት ነው። ይሄን የምንጠቀመው መቼ ነው? ከቴብላችን ውስጥ ካሉ ኮለመኖች ውስጥ የተወሰኑት ኮለመኖች ላይ ወይም ደግሞ የተወሰነ ኮለመን መርጠን እዛ ላይ ኢንሰርት ማድረግ ከፈለግን የመጀመሪያውን ሲንታክስ እንጠቀማለን። ሁሉም ኮለመን ላይ ቴብል ውስጥ ያሉትን ሁሉም ኮለመን ላይ አዲስ ሪከርድ መመዝገብ ከፈለግን ግን ሁለተኛውን ሲንታክስ እንጠቀማለን ማለት ነው። ስለዚህ ሁለተኛው ሲንታክስ ኢንሰርት ኢንቱ የሚለው ቴብል ኔም፣ ስለዚህ ኮለመን አንመርጥም። ሲምፕሊ ቀጥታ ወደ ምን እንደምናልፈው ቫልዩስ ወደሚለው በቀጥታ በማለፍ በኮለመናችን ላይ ቴብላችን ላይ ባለው ኮለመን ልክ የእያንዳንዱን ቫልዩ እዚህ ጋር ሊስት እናደርጋለን ማለት ነው። ሶ እዚህ ላይ አዲስ ሪከርድ እስካሁን ስላልመዘገብን ሁሉም ኮለመን ላይ እንዲመዘገብ ነው የምንፈልገው። ስለዚህ ኢንሰርት ኢንቱ ብለን እንጀምራለን። ኢንሰርት ኢንቱ ዋት የቴብላችን ስም ነው የምናስቀምጠው ስቱደንት ስቱደንት የሚል ቴብላችን ስም እናስቀምጣለን። ስለዚህ ሁሉም ኮለመን ላይ ሪከርድ ማድረግ ስለሆነ የፈለግነው ኮለመን መምረጥ አያስፈልገንም። ቀጥታ ቫልዩ ስንልና የመጀመሪያው ኮለመን አይድ ነው። አይድ ኢንቲጀር ስለሆነ ምንም አይነት ኮቴሽን አያስፈልገውም፣ ቀጥታ ማስቀመጥ እችላለሁ። ስለዚህ 01 የሚል ልስጠው። ሁለተኛው ኮለመናችን ፈርስት ኔም ወይም ደግሞ ኤፍ ኔምን የሚቀበል ነው ማለት ነው። ስለዚህ የኔን ስም ልሰጠው እችላለሁ ደስዬ፣ ኮማ እያደረግን በመሀል ማለት ነው። ላስት ኔም በዚህ መንገድ አስገባለታለሁ። ከዛ ኮማ አደርጋለሁ። ቀጣይ ምንድነው? ቀጣዩ ኮለመን ሴክስ ነው። ስለዚህ ሜል እለዋለሁኝ። ኤጅ ኢንቲጀር ስለሆነ ኮቴሽን አያስፈልገውም። አሁንም በዚህ መንገድ ሰጠዋለሁ። የመጨረሻ ሪዛልት ነው። ሪዛልት ከመቶ 85 የሚል ሪዛልት ልስጠው። ከዛ ፓረንቴሱን እንዘጋለን፣ በሰሚኮሎን እንጨርሳለን ማለት ነው። ስለዚህ እዚህ ጋር እንደምታዩት ለስድስት ኮለመን የሚሆኑ ሪከርዶች እንጽፍ ያለው። ስለዚህ ሁሉም ኮለመኖች ላይ እዚህ ጋር የተዘረዘሩት ኮለመኖች ላይ ይህን ዳታ ሪከርድ ያደርግልኛል ማለት ነው። ሰው ራንስ አደርገው እዚህ ጋር እንደምታዩት ሰክሰስፉል እያለኝ ነው። ስለዚህ አንድ ሪከርድ ኢንሰርት አድርጌያለሁ ማለት ነው። በዚህ ተመሳሳይ ሁለት ሪከርዶችን ካስገባ በኋላ ኦኬ ሶስቱንም ሪከርዶች አስገብቼ ተመልሻለሁ። ስለዚህ አሁን ምንድነው የምናደርገው? ቴብል ክሬት ካደረግን በኋላ ዳታ ኢንሰርት አድርገናል። አሁን ደግሞ ምንድነው የምናደርገው? እዚህ ቴብል ውስጥ ያለውን ሪከርድ እንዴት ነው ፌች ማድረግ የምንችለው ወይም ሪትራይቭ ማድረግ የምንችለው የሚለውን ሴሌክት ስቴትመንት በመጠቀም በተለያየ መንገድ እንዴት አክሰስ ማድረግ እንደምንችል እናያለን ማለት ነው። ኦኬ ኤስኪኤል ሴሌክት ስቴትመንት ከስሙ እንደምትረዱት ሴሌክት ለማድረግ ወይም ለመምረጥ ነው የሚጠቅመን። ስለዚህ የተለያዩ ሴሌክት ስቴትመንቶች አሉ። ከዳታቤዝ ውስጥ ወይም ደግሞ አንድ ቴብል ውስጥ ያሉ የተለያዩ ሪከርዶችን በቀላል መንገድ ሴሌክት በማድረግ ሪትራይቭ የምናደርግበት ወሳኝ የሆነ ኪወርድ ነው ማለት ነው። ስለዚህ ሴሌክት ለማድረግ ሲንታክሳችን ሴሌክት የሚል ኪወርድ እንጠቀማለን። ሴሌክት ኮለመን ዋን ኮለመን ቱ የምንፈልገውን ያክል ኮለመን ያክል እንዘረዘራለን። ከዛ በኋላ ፍሮም ቴብል ኔም ከማንኛው ቴብል፣ ዳታቤዛችን ላይ 3-4 ቴብሎች ሊኖሩ ይችላሉ። ስለዚህ ከማንኛው ቴብል ላይ ነው ይሄን መረጃ
ሪትራይ ማድረግ የሚፈልገው የሚለውን እዚህ ጋር ስፔሲፋይ እናደርጋለን ማለት ነው። ሁለተኛው መንገድ ሙሉ በሙሉ እዛ ቴብል ውስጥ ያለውን መረጃ ሪትራይ ማድረግ ከፈለግን ኮለመን የሚለውን እናስወግደውና ኦል የሚል የስታር ምልክት ኦል የሚል እሱን ሰብስቲቱት በማድረግ እናያለን ማለት ነው። ሁለተኛው የሴሌክት አይነት ሴሌክት ዲስቲንክት የሚል ነው። ሴሌክት ዲስቲንክት ከስሙ እንደምትረዱት አንድ ኮለመን ውስጥ ወይም አንድ ቴብል ውስጥ ያሉትን መረጃዎች ወይም ሪካርዶች ሁሉንም ካየ በኋላ ዲስቲንክት የሆኑትን ወይም ደግሞ ልዩ የሆኑትን የተደጋገመ ካለ ከዛ ውስጥ አንዱን ብቻ ሪትራይቭ እንዲያደርግልን ማለት ነው። ለምሳሌ ደስዬ የሚል ሁለት ቦታ ላይ ሪከርድ የተመዘገበ ካለ አንዱን ብቻ ይወስዳል ማለት ነው። ዲስቲንክት የሆነውን አንዱን ቫልዩ ብቻ ይወስዳል። ስለዚህ ሴሌክት ዲስቲንክት እንዴት እንደምንጠቀመው ደግሞ ሲንታክሱ እዚህ ጋር ያሳያቸዋል። ሴሌክት ዲስቲንክት የሚል ኪቦርድ ከተጠቀምን በኋላ ኮለመናችን እንዘረዝራለን። ከዛ በኋላ ፍሮም ቴብል ኔም ከማን ቴብል ነው ይህንን ማድረግ መውሰድ የምንችለው የሚለውን እዚህ ጋር ስፔሲፋይ እናደርግለታለን ማለት ነው። ስለዚህ የመጀመሪያው ምንድን ነው? ሙሉ ሪከርዱን ወይም ደግሞ ቴብል ውስጥ ያለውን ዳታ ሪከርድ የተደረገውን ዳታ ሙሉ በሙሉ ሪትራይ ማድረግ ከፈለግን ምንድን ነው የምናደርገው? በቅድሙ ቱቶሪያል እንዳያችሁት ሶስት ሪከርዶችን ነው እዚህ ጋር የመዘገብኩት። ስለዚህ ሁሉንም እንዲያወጣልኝ ከፈለግኩ ሴሌክት ሴሌክት ኦል ነው የምለው። ኦል ለማድረግ ስታር ምልክት ነው የምጠቀመው። ሴሌክት ኦል ፍሮም ስቱደንት ከሚለው ቴብል ውስጥ ሁሉንም ሪከርዶች እናድርግልኝ፣ ዲስፕላይ አድርግልኝ እያልኩት ነው ማለት ነው። ስለዚህ ይህን ራንስ አድርገው ሁሉንም ሪከርዶች ዲስፕላይ ያደርጋል። እዚህ ጋር እንደምታዩት አይድ፣ ፈርስት ኔም፣ ላስት ኔም፣ ሴክስ፣ ኤጅ፣ ሪዛልት ብሎ በቴብል መንገድ በሁሉም ኮለመኖች የሚገኙ ሶስት ሪከርዶችን የተመዘገቡትን ሶስት ሪከርዶች ወይም ሶስቱን ተማሪዎች ሙሉ በሙሉ ምን አድርጎልኛል? ዲሲፕላይ አድርጎልኛል ማለት ነው። ስለዚህ በዚህ መንገድ ዲሲፕላይ ማድረግ እችላለሁ። ሁለተኛው አድቫንስ የሆነው የሴሌክት ስቴትመንት አይነት ምንድን ነው? ስፔሲፊክ የሆነ አንድን ሪከርድ ብቻ ስፔሲፊክ አድርገን እሱን ሪትራይ ማድረግ ከፈለግን በአይዱ፣ በፈረስት ኔሙ፣ በላስት ኔሙ፣ በሴክሱ በፈለግ ነው አክሰስ ማድረግ እንችላለን ማለት ነው። ስለዚህ ቅድም ፕራይመሪ ኬ አድርገን ያስቀምጥ ነው አይድ ነው። አይድ ፕራይመሪ ኬ ከሆነ ድግግሞሽ የለውም ማለት ነው። አንድን ሪከርድ ሙሉ በሙሉ ሪፕሬዘንት የሚያደርግልን እሱ ነው ማለት ነው። ስለዚህ ለምሳሌ ሁለተኛው ላይ የተመዘገበው ናሆምን ዲስፕሌይ እንዲያደርግልኝ ቢፈልግ ምንድን ነው የማደርገው? ሴሌክት ኦል ፍሮም ስቱደንት ካልኩ በኋላ ሆየር የሚባል ክሎዝ እጠቀማለሁ። ሆየር አይድ ኢዝ ኢኳልስ ቱ 0 ወይም ደግሞ 2። ይሄ ማለት ምን ማለት ነው? ስቱደንት ከሚለው ቴብል ውስጥ አይዱ 2 የሆነውን ተማሪ ብቻ ምን አድርግልኝ? ዲሲፕሊን አድርግልኝ ማለት ነው። ሶ ራን እናድርግና እስኪ ሪዛልቱን እንየው። ሲጋ እንደምታዩት አይድ 2 የሆነው ናሆም የሚለው ተማሪ ነው። ስለዚህ ይህን ተማሪ ብቻ ሴሌክት አድርጎልኛል ማለት ነው። ስለዚህ በዚህ መንገድ የፈለግኩትን አንድ ሪከርድ ወይም ደግሞ አንድ መረጃ በቀላሉ አክሰስ ማድረግ እችላለሁ ማለት ነው። ሁለተኛው እና ሌላኛው ጠቃሚ መንገድ ደግሞ ምንድን ነው? በጣም ሂውጅ የሆነ ዳታቤዝ ቢኖረን በሺዎች የሚቆጠሩ መረጃዎች ሪከርዶችን የያዘ ትልቅ ቴብል ወይም ደግሞ ዳታቤዝ ቢኖረን ሁሉንም ዲስፕላይ ማድረግ ሊከብድ ይችላል። የዊንዶችንም ሳይዝ ስለማይበቃ ሊሚት ማድረግ እንችላለን። ካሉት ውስጥ የመጀመሪያ 20ዎቹን 10 30 የፈለግነውን ቁጥር ያክል ዲስፕላይ እንዲያደርግልን ከፈለግ ሊሚት የሚል ኪወርድ እንጠቀማለን ማለት ነው። ስለዚህ ለምሳሌ እዚህ ጋር ያለው ሪከርድ ያደረኳቸው አጠቃላይ 3 ናቸው። ከነዚህ ውስጥ ሁለቱን ብቻ እንዳወጣልኝ የመጀመሪያ ሁለቱን ብቻ እንዳወጣልኝ ከፈለኩ select all from student limit 2 select all from student limit 2 ይሄ ማለት ምን ማለት ነው? student ከሚለው ቴብል ውስጥ select አድርገህ አውጣልኝ ሊሚቱ ስንት ነው? ማክሲመም ስንት ሪከርድ ማለት ነው? 2 ሪከርድ። ስለዚህ ይሄን ራንስ አድርገው የመጀመሪያዎቹን ሁለቱን ብቻ መርጦ ዲስፕሌይ ያደርግልኛል ማለት ነው። ይሄው እዚህ ጋር እንደምታዩት አይድ 1 እና 2 ላይ ያሉትን ሁለቱን የመጀመሪያዎቹን ተማሪዎች ብቻ ሴሌክት አድርጎልኛል ማለት ነው። ሶ ይሄ ደግሞ በጣም ትልቅ ዳታቤዝ በሚኖረን ሰዓት የተወሰነውን ክፍል ብቻ ሴሌክት አድርገን ዲስፕሌይ ማድረግ የምንችልበት የሴሌክት ስቴትመንት ጥቅም ነው ማለት ነው። ኦኬ፣ ሌላው በመጨረሻ ማየት ያለባችሁ ሴሌክት ዲስቲንክት የሚለውን
እንዴት መጠቀም እንደምንችል ነው። ስለዚህ select distinctን እዚህ ጋር ተግባራዊ ለማድረግ መጀመሪያ አንድ record ተመሳሳይ ያለው ስም record አድ ስለመዝግብ ስለዚህ እዚህ ላይ የደሲኤምኤል 01 አይዲ ያለው አንድ record አለ። አይዲን ብቻ ልቀይረው primary key ስለሆነ ስለማይቀበልልኝ 04 ላድርገውና ሌላውን መረጃ ሳልቀይር ኢንሰርት ላድርገው ራን አድርገዋለሁ። ስለዚህ select all በልና ስንት ሪከርድ እንዳለ መጀመሪያ ቼክ እናድርግ። select all from student እዚህ ላይ እንደምታዩት አራተኛ አንድ ተማሪ ተመዝግቧል። ይሄ የመጀመሪያው ተማሪና የመጨረሻው ተማሪ ከአይዳቸው ውጭ ሌላው ዳታቸው ተመሳሳይ ነው ማለት ነው። ሌላው ዳታቸው ተመሳሳይ ነው። ስለዚህ እዚህ ጋር ድግግሞች ስላለ ዲስቲንክት የሆነውን ሲደገም አንዱ ብቻ የመጀመሪያውን ብቻ ሪትራይ ማድረግ ከፈለግን ነው ሴሌክት ዲስቲንክት የሚለውን ስቴትመንት የምንጠቀመው ማለት ነው። ስለዚህ ሴሌክት ዲስቲንክት ብለን እንጽፋለን። ሴሌክት ዲስቲንክት ከዛ ኮለመኑን እናስቀምጣለን። አይዱን ብናደርገው አይዱ ፕራይመሪ ኬ ስለሆነ ኦሬዲ የተለያየ ነው፣ በዚህ መለየት አንችልም። በፈርስት ኔሙ፣ በላስት ኔሙ ወይም በሌላ ኮለመኖች መለየት እንችላለን። ስለዚህ ፈርስት ኔም እንጠቀም። ፈርስት ኔም ከዛ ከማንኛው ቴብል የሚለውን ስፔሲፋይ እናደርጋለን። ፍሮም ስቱደንት ሴሌክት ዲስቲንክት ፍሮም ስቱደንት ከዛ ሰሚኮሎናችን እንዘጋለን። ስለዚህ ምን እንዲያደርግልን ነው እዚህ ጋር እያዘዝኩት ያለሁት ማለት ነው። ከሉት ዳታቤዝ ውስጥ ወይም ቴብል ውስጥ ካሉ መረጃዎች ውስጥ በፈረስት ኔማቸው ለይተህ ዲስቲንክት የሆኑትን ያ ማለት ድግግሞሽ እንዳይኖር፣ ድግግሞሽ ካለ አንዱን ብቻ ሪትራይቭ ያደርግ ካውጣልኝ ብዬ ነው ያዘዝኩት ማለት ነው። ስለዚህ ይሄን ራንስ አድርገው ደስ የሚለው ሁለት ጊዜ ስለተመዘገበ ደስ የሚለውን አንድ ጊዜ ብቻ ይወስድና ሌሎቹን እንዳለ ዲሲፕሊን ያደርጋቸዋል ማለት ነው። ይሄው እዚህ ጋር እንደምታዩት አሁን ፈርስት ኔም የሚለውን ኮለመን ብቻ ነው የወሰደው። ደስዬ ናሆምና ሄለን ደስዬ ሁለት ጊዜ ነው የተመዘገበው፣ ነገር ግን ሪትራይቭ ያደረገልን አንዱን ነው ማለት ነው። ስለዚህ ዲስቲንክት የሚለው ኪወርድ እንደዚህ አይነት መረጃዎችን ዲስፕሌይ ማድረግ ከፈለግን የምንጠቀምበት የኤስኪዩኤል አንዱ ወሳኝ የሆነ ስቴትመንት ነው ማለት ነው። ኦኬ፣ አሁን ደግሞ እንዴት አድርገን አፕዴት ማድረግ እንደምንችል የኤስኪዩኤል አፕዴት ስቴትመንትን በመጠቀም አንድ ኤግዚስት ያደረገ ቴብል ላይ ያለውን ሪከርድ እንዴት ኤዲት ማድረግ ወይም ሞዲፋይ ማድረግ እንደምንችል እናያለን ማለት ነው። ከዚህ በፊት ሞዲፋይ የሚል አንድ ስቴትመንት አይተን ነበር። ያ ሞዲፋይ የሚለው ስቴትመንት ለምንድን ነው የሚጠቅመን? አንድ ቴብል ላይ ያለውን ኮለመኖችን እንዴት ሞዲፋይ ማድረግ፣ ዳታ ታይፕ እንዴት መቀየር እንደምንችል ወይም እንደገና ኤዲት ማድረግ እንደምንችል አይተናል። ስለዚህ ሞዲፋይ የሚለው የአንድ ቴብል ኮለመን ዳታ ታይፑን ወይም ደግሞ ኮለመን ኔሙን ሞዲፋይ ለማድረግ የሚጠቅመን ሲሆን፣ ይሄኛው አፕዴት የሚለው ግን የሚያገለግለን ለምንድን ነው? አንድ ቴብል ውስጥ ያለን ሪከርድ በቀላሉ እንዴት ኤዲት ማድረግ እንደምንችል ወይም ሞዲፋይ ማድረግ እንደምንችል የሚያሳየን ነው ማለት ነው። ስለዚህ አፕዴት ስቴትመንት የሚለው ለምንድን ነው የሚጠቅመው ስንል ዘ አፕዴት ስቴትመንት ኢዝ ዩዝድ ቱ ሞዲፋይ ዘ ኤግዚስቲንግ ሪከርድ ኢን ቴብል አንድ ቴብል ውስጥ ያለን ሪከርድ አፕዴት ማድረግ እንችላለን አፕዴት ስቴትመንት የሚለውን በመጠቀም ማለት ነው። ሶ ዊ ካን አፕዴት ሞዲፋይ ኦር ኤዲት አን ኤግዚስቲንግ ሪከርድ ፍሮም ዘ ጊቭን ቴብል ባይ ዩዚንግ አፕዴት ስቴትመንት። ስለዚህ እዚህ ላይ እንደምናየው ሲንታክሱ ምንድነው? አፕዴት የሚል ስቴትመንት እንጠቀማለን። ከዛ ቴብል ኔሙን ስፔሲፋይ እናደርግለታለን። ከዛ በኋላ ሴት እንልና አፕዴት ማድረግ የምንፈልጋቸውን ቴብል ውስጥ ያሉትን አፕዴት ማድረግ የምንፈልጋቸውን ኮለመኖች ከዘረዘርን በኋላ ለእያንዳንዱ ኮለመኖች ቫሊዩን እዛው ላይ አሳይን እያደረግን እናልፋለን ማለት ነው። መጨረሻ ላይ ዌር የሚል ክሎዝ ከተጠቀምን በኋላ ኮንዲሽኑን እናስቀምጣለን። እንደዚህ አይነት አይዲ ያለውን ሪከርድ መርጠህ ኮለመኗንን እንደዚህ ኮለመንቱን እንደዚህ አድርገህ አፕዴት አድርግልኝ ብለን በቀላሉ አፕዴት ማድረግ እንችላለን ማለት ነው። ስለዚህ ፕራክቲካሊ እንዴት አፕዴት ማድረግ እንደምንችል ወደ MySQL ሶፍትዌራችን እንመለስና እናያለን። ሶ ከታች እንደምታዩት ያሉት ሪከርዶች እነዚህ ናቸው። አራት ሪከርድ አለ ማለት ነው። ለምሳሌ የመጨረሻውን
ሪከርድ አፕዴት ማድረግ ብፈልግ ምንድነው የምናደርገው? አፕዴት ካልን በኋላ ቴብል ኔም እንጽፋለን። ቴብል ኔማችን ስቱደንት ነው። አፕዴት ስቱደንት ካልን በኋላ ሴት ኮለመን 1 አይዲ ነው። ስለዚህ አይዲውን አፕዴት ማድረግ ከፈለግን አፕዴት ማድረግ እንችላለን። እዚህ ላይ ማለፍ እንችላለን። ስለዚህ ኤፍ ኔም ፈርስት ኔሙ ለምሳሌ ፓውል እንዳደርግልኝ ነው የፈለኩት። ከዛ ኮማ አደርጋለሁ። ላስት ኔም ደግሞ የአባቱን ስም መቀየር ከፈለኩ አሁንም ላስት ኔም ኦር ኤል ኔም እና ኢኳል በየ ስትሪንግ ስለሆነ በኮቴሽን የአባቱን ስም በዚህ መንገድ አስገባለታለሁ ማለት ነው። ስለዚህ ሁሉንም ኮለመን አፕዴት ማድረግ ከፈለግን በሁሉም ኮለመን ያሉትን መረጃዎች መቀየር ከፈለግን ሁሉንም ኮለመኖች እየዘረዘን በዚህ መንገድ እናስቀምጣለን ማለት ነው። ስለዚህ ጊዜያችን ለመቆጠብ የሁለቱን ኮለመኖች ብቻ እንዲቀይርልን የፈለግኩት ሰው ኮንዲሽኑን አስቀምጣለሁ። ሆየር አይድ እዚህ ኳልስቱ አራተኛው ሪከርድ አይዱ ስንት ነው? 4 ነው። ከዛ በኋላ ሰሚኮለን። ስለዚህ ይህንን ኪዩሪ ራንስ አደርገው ምንድን ነው የሚፈጠረው? አይድ 4 ላይ ያለውን ሪከርድ ይሄድና ፈርስት ኔሙን እና ላስት ኔሙን በዚህ መንገድ ይቀይረዋል ወይም ደግሞ አፕዴት ያደርገዋል ማለት ነው። ስለዚህ ራን እናድርግና እኔ ኦኬ ራን አድርጌዋለሁ። ስለዚህ ሰክሰስፉል እያለ ነው። ሁሉንም ሴሌክት ኦል ብዬ ዲስፕሌይ አድርገው ሰው እዚህ ጋር እንደምታዩት የመጀመሪያው ኔም ደስዬ ጌትነት የሚል ነበር። አሁን ደግሞ አወል ደረሰ ይላል ማለት ነው። ሶ ፈርስት ኔሙን እና ላስት ኔሙን በዚህ መንገድ አፕዴት አድርጌያለሁ። ሁሉንም ኮለመኖች ሙሉ በሙሉ እነዚህ እዚህ ላይ የተቀመጡት ሁሉንም ኮለመኖች መቀየር ወይም ደግሞ ኤዲት ማድረግ ከፈለግን ሁሉንም ኮለመኖች እየዘረዘርን ለነዛ ኮረስፖንዲንግ የሆነ ቫሊዩን ደግሞ አሳይን እያደረግን እናልፋለን ማለት ነው። ሶ በዚህ መንገድ አንድ ቴብል ላይ ያለን ሪከርድ በቀላሉ አፕዴት የምናደርግበት ፊውቸር አለ ማለት ነው። ወደ ቀጣዩ ስናልፍ ደግሞ የምናየው ምንድን ነው? አንድ ሪከርድ አንድ ቴብል ውስጥ ያለውን ሪከርድ ድሌት ማድረግ ብንፈልግ ምንድን ነው የምናደርገው የሚለውን እናያለን። ስለዚህ ቅድም አፕዴት የሚል ስቴትመንት ተጠቅመን አፕዴት ማድረግ እንደቻል ነው። አንድን ሪከርድ ድሌት ለማድረግ ከፈለግ ድሌት የሚል የማይስኬል ስቴትመንት አለ ማለት ነው። ይሄንን ስቴትመንት ወይም ኪወርድ በመጠቀም ድሌት ማድረግ እንችላለን። ሶ ዘ ድሌት ስቴትመንት ኢዝ ዩዝድ ቱ ድሌት ኤግዚስቲንግ ሪከርድ ኢን ቴብል። አንድ ቴብል ውስጥ ኤግዚስት ያደረገውን ቀድሞ የተመዘገበ ሪከርድ የሆነን አንድ መረጃ ድሌት ለማድረግ በተለያዩ ኮንዲሽኖች በፈርስት ኔሙ፣ በላስት ኔሙ፣ በአይዱ በፈለግ ነው ስፔሲፊኬሽን ብቻ ድሌት ማድረግ የምንችልበት ስቴትመንት ነው ማለት ነው። ሲንታክሱን እዚህ ጋር እንደምናየው ድሌት ፍሮም ካልን በኋላ ከማን ነው ድሌት ማድረግ የምንችለው የሚለውን ለማየት ቴብል ኔሙን እናስቀምጣለን። ከዛ ኮንዲሽን ሆየር ኮንዲሽኑን እንሞላለታለን። በዛ ኮንዲሽን መሰረት ኢቫሉዌት ካደረገ በኋላ ያንን ሪከርድ ካገኘው ድሌት ያደርግልናል ማለት ነው። ስለዚህ ይህንንም ለማድረግ ምንድነው የምንጠቀመው? የመጨረሻውን ሪከርድ አሁንም ድሌት እናደርገው። ሰው ድሌት ፍሮም ቴብል ኔም እናስገባለታለሁ። ቴብል ኔም ስቱደንት ነው የሚለው ኮንዲሽኑ ምን ይሆን? ሆየር አይድ ኢዝ ኢኳልስ ቱ 4 ስቱደንት የሚለው ቴብል ውስጥ ገብተህ አይዱ 4 የሆነውን ሪከርድ ወይም መረጃ ምን አድርግልኝ? ድሌት አድርግልኝ ወይም አስወግድልኝ እያልኩት ነው ማለት ነው። ስለዚህ ራል አድርገው ሰክሰስፉል እያለኝ ነው። ድሌት መሆኑን ለማረጋገጥ እንደገና ሴሌክት ኦል በሚለው ዲሲፕላይ እናድርገው። ሰው እዚህ ጋር እንደምታዩት አሁን ያሉት ሪከርዶች 3 ብቻ ናቸው። የመጨረሻውን አይድ 4 ላይ ያለውን ቅድም አፕዴት ያደረግነው አውል የሚለውን ድሌት አድርጎታል ማለት ነው። ሰው በዚህ መንገድ አንድ ቴብል ውስጥ ያለን ሪከርድ በቀላሉ ድሌት የምናደርግበት አማራጭ አለ ማለት ነው። አሁን ደግሞ የምናየው 3 ኦፕሬተሮች አሉ። ኤንድ፣ ኦር እና ኖት የሚባሉ ሎጂካል ኦፕሬተሮች ናቸው። እነዚህን ኦፕሬተሮች እንዴት መጠቀም እንችላለን የሚለውን እናያለን። ስለዚህ እያንዳንዱን ማየት እንችላለን። ኤንድ የምንለው ኦፕሬተር ለምንድን ነው የሚጠቅመው? ዲስፕሌይስ ሪከርድ ኢፍ ኦል ዘ ኮንዲሽንስ ሰፓሬትድ ባይ ኤንድ አር ትሩ። ኤንድ በሚለው ኦፕሬተር ሰፓሬት ያደረግናቸው ኮንዲሽኖች ሁሉም ሳትስፋይ ማድረግ ከቻለው ኦል ሁሉም ኮንዲሽኖች ሳትስፋይ ማድረግ ከቻለው ወይም ሁሉም ኮንዲሽኖች ትሩ የሚሆኑ ከሆነ የምንፈልገውን ሪዛልት ዲስፕሌይ ያደርግልናል ማለት ነው። ኦር የምንለው አማራጭ ነው። ከስሙ እንደምንረዳው ሶ ዘ ኦር ኦፕሬተር ዲስፕሌይስ ሪከርድ ኢፍ ኤኒ ኦፍ ዘ ኮንዲሽን ሰፓሬትድ ባይ ኦር
is true or ka end emilayaw mundino end hullum conditions katamallu no display weyim demo yenen function tagwara yemiyadergaw or gin ከተሰጡት ኮንዲሽኖች ውስጥ ቢያንስ አንድ ትሩ የሚሆን ከእድል ካገኘ አንዱ ትሩ ከሆነለት የተሰጠውን ተግባር ማከናወን ይችላል ማለት ነው። እንደ አማራጭ ነው ኮንዲሽን 1 ኮንዲሽን 2 ኮንዲሽን 3 እና ብንሰጠው በኦር ከሆነ የተገናኙት ኮንዲሽን 1 እና 2 ፎልስ ሆኖ ኮንዲሽን 3 ትሩ ከሆነ ይሄንን የተሰጠውን ተግባር ያከናውናል። ኤንድ ግን ኮንዲሽን 1 ኮንዲሽን 2 እና ኮንዲሽን 3 ሁሉም ሳትስፋይ ካደረጉ ወይም ከተሟሉ ብቻ የተሰጠውን ተግባር ያከናውናል ማለት ነው። ኖት የምንለው ደግሞ ከሰሙ እንደምንደረ ተቃራኒ ሆነ ነው ዘ ኖት ኦፕሬተር ዲስፕሌስ ሪከርድ ኢፍ ዘ ኮንዲሽን ኢዝ ኖት ትሩ ኮንዲሽኑ ትሩ ካልሆነ ወይም ፎልስ ከሆነ ማለት ነው። ኖት የሚለውን ኦፕሬተር ከተጠቀም የሰጠውን ስፔሲፊኬሽን ተቃራኒ ሆነ ነው የሚሰራው ማለት ነው። ስለዚህ ሲንታክሱ እዚህ ጋር እንደምናየው ሴሌክት ኮለመን ኔም በኮለመን የተወሰነ ኮለመን ብቻ ከሆነ የፈለግነው ኮለመኑን ኮለመን ተዋት እንችላለን። ሁሉንም ከሆነ select all ብለን መጠቀም እንችላለን ማለት ነው። ከዛ from table name የtable nameችን specify እናደርጋለን። ከዛ በኋላ where condition 1 and condition 2 ይሄ በend ነው የተገናኘው። በend ቦታ orን መጠቀም እንችላለን ወይም not የሚለውን መጠቀም እንችላለን ማለት ነው። ስለዚህ እስኪ ሶስቱን ኦፕሬተሮች እንዴት መጠቀም እንደምንችል practical እንየው። ስለዚህ የመጀመሪያ end የሚለውን ኮንዲሽን እንተካም ሁሉንም ኮለመን እንዳወጣልኝ ይፈልግ select all የሚለውን ልተካም select all from table name table nameአችን student ነው student where ካልን በኋላ ኮንዲሽኖችን እናስቀምጣለን ማለት ነው። ስለዚህ ጾታና ሪዛልቱን ልተካም where sex is equal to male student ከሚለው table ውስጥ ወንድ ጾታ ያላቸው and ሪዛልታቸው ደግሞ ከስንት በላይ የሆነ result is equal to or result greater than result greater than 90 ሪዛልታቸው ከ90 በላይ የሆነ እና ጾታቸው ምን የሆኑት እንደሆነ እና ዲሲፕሊን ዳርግን ይፈልኩት ወንድ ወይ ሜል የሆኑትን ማለት ነው። ስለዚህ ይሄ ኤንድ ኦፕሬተር ቀደም እንደነገርኳችሁ ሁለቱ ኮንዲሽኖች እዚህ ያስገባው ሁለት ኮንዲሽን ከተሟላ ብቻ ዲሲፕሊን ያረጋል ማለት ነው። ወንድ የሆነውና ውጤቱ ደግሞ ከስንት በላይ የሆነውን ከ90 በላይ የሆነውን ዲሲፕሊን ያረጋል ሌሎችን ይተዋል ማለት ነው። አንዱን ኮንዲሽን እንኳን ቢያሟሉ ዲሲፕሊን ማድረግ አይችልም። ስለዚህ ራን አድርገው ስለዚህ እዚህ ጋር እንደምታዩት ናሆም የሚለው ጾታው ወንድ ነው ውጤቱ 95 ነው። ሌሎቹ ውጤተ ወንድ ቢሆንም እንኳን ውጤታቸው ከ95 በታች ስለሆነ አልመረጣቸው ማለት ነው። ተመልሰን ያለውን መደረጃ እናየው ሁሉንም ዲስፕሌይ እናርጋቸው። እዚህ ጋር እንደምታዩት 3 ሪከርዶች አሉ። እዚህ ውስጥ ሁለት ወንዶች አሉ። አንዱ 85 ነው ሪዛልቱ አንዱ 95። ስለዚህ የመጀመሪያው ሪከርድ ለምንድን ነው ዲስፕሌይ ያላደረገው? የመጀመሪያው ኮንዲሽን ሜል መሆኑን አሟልቷል። ነገር ግን ሁለተኛው ሪዛልቱ ከስንት በላይ ነው የሚለው ከ90 በላይ ስላል ነው። ይሄኛው ደግሞ ያለው ውጤት 85 ስለሆነ እሱን ዲስፕሌይ ማድረግ አልቻለም ማለት ነው። ምክንያቱም ሁለቱንም ኮንዲሽኖች ምን ማድረግ ስላልቻለም አማላት ስላልቻለም ኤንድን በኦር ግን ቀይረው ግን ሁለቱንም ዲስፕሌይ ያረጋቸዋል። ምክንያቱም ከሁለቱ ኮንዲሽኖች አንዱ ሳትስፋይ ማድረግ ከቻለ ኦር ኦፕሬተር ይሰራልና ስለዚህ select all from students where sex male and በሚለው ቦታ ኦር ላድርገው። ምን ይያልኩት ነው ስራንት ከሚለው ቴብል ውስጥ ገብተህ ጾታቸው ወንድ የሆኑትን ወይም ደግሞ ውጤታቸው ከስንት በላይ የሆነውን ከ90 በላይ የሆነውን ዲስፕሌይ አድርግልኝ ነው። ስለዚህ ምን ያደርጋል? የመጀመሪያው ኮንዲሽን ጾታቸው ወንድ ነው የሚለው ስለዚህ ጾታቸው ወንድ የሆኑትን ሁሉንም ዲስፕሌይ ያደርጋል። እንደገና ደግሞ ሪዛልታቸው ከ90 በላይ የሆኑትን ዲስፕሌይ ያደርጋል ማለት ነው። ከሁለቱ ኮንዲሽን አንዱን ያሟላውን ዲስፕሌይ ያደርጋል። ስለዚህ ስኬራን እናርግና ሪዛልቱን እንይ። ይሄው እዚህ ጋር እንደምታዩት ሁለቱንም ዲስፕሌይ አርጓቸዋል። ምክንያቱም ሁለቱም የመጀመሪያውን ኮንዲሽን ሳትስፋይ ስላደረጉ ጾታቸው ወንድ ስለሆነ ማለት ነው። የመጀመሪያው ውጤቱ 85 ነው። ሁለተኛውን ኮንዲሽን ባያሟላም እንኳን በኦር ኦፕሬተር ስለሆነ ያገናኘ ነው ኮኔክት ያደረግነው በኦር ኦፕሬተር ስለሆነ ዲስፕሌይ ይሆናል አንዱን ኮንዲሽን
satisfy ስላደረገ ስለዚህ or የምንለው operator አማራጭ ነው ይሄ ከሆነ ወይ ይሄን አውጣልኝ ወይ ይሄኛውን ያሟላ አውጣልኝ ነው and ደግሞ ይሄና ይሄ ከሆነ ብቻ ነው ስለዚህ ሁለቱም conditions satisfy ካደረጉ and operator ስራውን አይሰራም ማለት ነው ሶስተኛው not operator እንኒ ስለዚህ እሱን ደግሞ እንዴት እንደምንጠቀመኒ select all from students where ካን በኋላ not እንላለን sex is equal to male not male ወንድ ያልሆኑትን ማለት ነው where not sex is equal to male ወንድ ያልሆኑትን display አድርግልኝ እያልኩት ነው not female operator ሰው እየተጠቀምኩት ስለዚህ ምንድነው display የሚያደርገው ወንድ የሆኑትን ይተውና ሴት የሆኑትን ብቻ ራን ያደርጋል ማለት ነው እዚህ ጋር እንደምታዩት አሁን record ስሪ ላይ ያለችውን ነው display ያደርግልኝ ጾታዋ ሴት ስለሆነ ሷን display ማድረግ ይችላል ሌሎቹ ግን ወንዶች ስለሆኑ display ማድረግ አይችልም ማለት ነው እዚህ ጋር not male የሚለውን not female if ባደርገው ሴቶችን ይተዋል ማለት ነው ሴት ያልሆኑትን ያወጣል ሴት የሆኑትን ደግሞ display አያደርጋቸውም ማለት ነው ስለዚህ ራን ላድርገው ይሄው እንደምታዩት not where not sex is equal to f or female ስላልኩት ፊሜሎችን ትቶ ወንዶችን ብቻ ምን አድርጓል display አድርጓል ስለዚህ not operator ተቃራኒውን የተሰጠውን specification ወይም condition ተቃራኒውን ተግባራዊ የምናደርግበት operator ነው ማለት ነው ኦኬ አሁን ደግሞ in የሚባል operator አለ ይሄን operator እና ያለን ጥቅሙ ምንድነው ብዙ ኮንዲሽኖች ካሉ ለምሳሌ በኦር የምናገናኛቸው በጣም ብዙ ኮንዲሽኖች ካሉ ይሄን ኦር የሚለውን ድግግሞሽ ሪሙቭ ለማድረግ የምንጠቀምበት ነው ስለዚህ the in operator is used to specify multiple values in a where clause where የሚል clause ተጠቅመን multiple የሆኑ ቫልዩዎችን በአንድ ጊዜ ኮንዲሽኑን ስፔሲፋይ ለማድረግ የሚጠቅም ነው ማለት ነው so the in operator is a shorthand for multiple or conditions la or conditions በጣም ብዙ ለሆኑ or conditions ምን ማድረጊያ ነው ማለት ነው ሾርት ሃንድ ወይም ደግሞ ማሳጠር የምንችልበት statement ነው ማለት ነው so እዚህ ጋር እንደምታዩት አሁን syntaxን select column name ወይም ደግሞ table name-ችንን እዚህ ጋር መጠቀም እንችላለን from table name where column name in የሚል እዚህ ጋር in የሚል keyword እንጠቀማለን ከዛ በኋላ በbracket value 1 value 2 ይላል የምንፈልገውን ያክል መዘርዘር ነው ስለዚህ ከኦር ጋር ምንድነው የሚያገናኘው ይሄንን ቲዮሪ በኦ ኦፕሬተር ብንሰራው ምንድነው የሚሆነው ማለት ነው where value 1 or value 2 or value 3 እያልን እንዘረዝራለን ማለት ነው ይሄኛው ግን ኢን ካልን በኋላ በparentheses ቫልዩዎችን ስፔሲፋይ አድርገን ማስቀመጥ እንችላለን ስለዚህ የዚህ ኦፕሬተር ትልቁ ጥቅም ምንድነው የኦር ኮንዲሽን እንድግግሞሽ ለማስወገድ ይጠቅመናል ማለት ነው practical ስለዚህ select ብለን ኮለመኑን እዚህ ጋር መጥቀስ እንችላለን ስለዚህ select all ብለው select all from table name student select all from student so where ካን በኋላ ኮለመን ይሁን ስፔሲፋይ ይሄን ኮንዲሽን ስፔሲፋይ የምናደርግበትን ኮንዲሽን ነው የምናስቀምጠው ማለት ነው ስለዚህ ኮለመን ኔማችን በማን አይደንቲፋይ ማድረግ እንፈልግ ለምሳሌ እነዚህ አሁን እያየናቸው ያለው ዲሲፕሊን እንደሆነ ከፈለግ ሪዛልት እናደርግና ሪዛልቱ 85 እና 95 የሆነውን ዲሲፕሊን እንዳደርግልኝ ከፈለግ ወይም ሪዛልት ኮለመኑ ሪዛልት ነው result እንደዋለው ከዛ in ካልን በኋላ በብራኬት result ውስጥ ስንት ውጤት ያላቸው ነው display ማድረግ የምንፈልገው 85 እና 95 ያላቸውን display እንዳደርግልኝ ከፈለኩ ይሄን አደርጋለሁ ስለዚህ 85 or 95 85 or 95 result ያላቸውን ስቱደንቶች display አድርግልኝ እያልኩት ነው ማለት ነው ስለዚህ ራን አድርገው ስለዚህ እዚህ ጋር እንደምታዩት 85 እና 95 ያላቸው 1 እና 2 ላይ ያሉት ነው ሶስተኛውን ምን ስንት ሪዛልት እንዳለው ለማወቅ ከፈለግን
ሁሉንም ዲስፕሌይ አድርገን እናየው። ስለዚህ እዚህ ላይ እንደምታዩት ሶስተኛው ስንት ነው ያለው? 90 ማለት ነው። 90 ነው ያለው። ለዛ ነው ዲስፕሌይ ያላደረገው። 85 እና 95 ያለውን ብቻ ዲስፕሌይ አድርጎታል። ሁሉንም ዲስፕሌይ እንዳደረግልን ከፈለግን ማንን እንጨምራለን ማለት ነው? 90 አይደል ያለው ያኛው ውጤት። ስለዚህ 90 እናካትተዋለን። አሁን ሶስቱንም ዲስፕሌይ ያደርግልኛል ማለት ነው። ይሄው እዚህ ጋር እንደተባለው 85 95 እና 90 ያላቸውን ሪዛልቶች ሴሌክት አድርጎ ዲስፕሌይ አድርጎልኛል። ስለዚህ ኢን ኦፕሬተር ኢዝ ዘ ሾርት ሃንድ ፎር ኦር ኮንዲሽንስ ማልቲፕል ኦር ኮንዲሽንስ ማልቲፕል የሆኑ ኦር ኮንዲሽኖችን ለማሳጠር የሚጠቅመን የስቴትመንት አይነት ነው ማለት ነው። ኦኬ፣ አሁን ደግሞ የምናየው ቢትዩን ኦፕሬተር የሚባለው ነው። የኤስኪዩኤል ቢትዩን ኦፕሬተር ስሙን ብቻ በመረዳት ምን እንደሚሰራ ማወቅ ይቻላል ማለት ነው። ምክንያቱም ቢትዩን በሁለት ሬንጆች መካከል በሆነ ሬንጅ ውስጥ ያሉ በሆነ ኢንተርቫል ውስጥ ያሉ ቫሊዎችን ስፔሲፋይ አድርጎ ዲስፕሌይ ለማድረግ የሚጠቅመን ኦፕሬተር ነው። ሶ ዘ ቢትዩን ኦፕሬተር ሴሌክትስ ቫሊዩስ ዊዝኢን ኤ ጊቨን ሬንጅ። ዘ ቫሊዩ ካን ቢ ነምበር፣ ቴክስት ኦር ዴት። ነምበር ሊሆን ይችላል፣ ቴክስት ሊሆን ይችላል፣ ዴት ሊሆን ይችላል። ብቻ በሆነ ሬንጅ ውስጥ ከዚህ እስከዚህ ብለን ስፔሲፋይ እናደርግለታለን። በዛ ሬንጅ ውስጥ ሳትስፋይ ማድረግ የሚችሉትን ሪካርዶች በሙሉ ዲስፕሌይ ለማድረግ ይጠቅመናል ማለት ነው። ሶ ሲንታክሱን ስናየው ሴሌክት ኮለም ኔም አፍተር ዛት ፍሮም ቴብል ኔም፣ ቴብል ኔማችን ስፔሲፋይ እናደርግለታለን። ሆየር ኮለም ኔም፣ ኮለምን ነሙን እናስቀምጣለን። በማንኛው ኮለመን ነው ይሄን ኮንዲሽን ልንሰራ የፈለግነው ብለን ኮለመኑን ስፔሲፋይ እናደርጋለን። ከዛ ቢቲዩን ቫልዩ 1 ኤንድ ቫልዩ 2 በማንና በማን መካከል እንደሆነ ደግሞ ቫልዩን በቀላሉ ስፔሲፋይ እናደርግለታለን። ስለዚህ በዛ ሬንጅ ውስጥ የሚካተቱ ሪከርዶችን ዲስፕሌይ ማድረግ ይችላል ማለት ነው። ስለዚህ ቢቲዩን የሚለውን ኦፕሬተር ለመጠቀም እዚህ ጋር እንደምታዩት አሁን ደግሞ ኤጅን እንጠቀም። እስኪ ኤጅን እንጠቀም። 24 26 እና 27 አሉ ማለት ነው። ከ20 እስከ 25 ኤጅ ያላቸውን ዲስፕሌይ አድርግልን እንበለው እና ማንን እንደሚያወጣ እኔ። ስለዚህ ሴሌክት ኦል ፍሮም ቴብል ኔም ስቱደንት ከዛ ሆየር ክሎዝ እንጠቀማለን። ሆየር ስፔሲፋይ የምናደርግበት ኮለመን ማን ነው? ኤጅ ነው ብለናል። ስለዚህ ኮለሜን ነው የምናስገባለው፣ ኤጅ ከዛ ቢቲዩን የሚል ኪወርድ እጠቀማለሁ። ከየት እስከ የት? እድሜው ከስንት እስከ ስንት የሆነ ቢቲዩን ቲዮኒ ኤንድ ቲዮኒ 5 ከ20 እስከ 25 እድሜው ከ20 እስከ 25 ያላቸውን ተማሪዎች ብቻ ለይተህ ዲሲፕሊን አድርግልኝ እያልኩት ነው ማለት ነው። ስለዚህ እዚህ ጋር ያሉት ሪከርዶች ሶስት ናቸው። አንዱ እድሜ 24 ነው፣ 27 እና 26። እዚህ ሬንጅ ውስጥ የሚገባው ማን ነው? 24 ብቻ ነው፣ ሪከርድ ስሪ ላይ ያለው ሄለን ማለት ነው። ስለዚህ እሷን ብቻ ዲሲፕሊን ያደርግልኛል። ሌሎቹ እዚህ ሬንጅ ውስጥ ስለማይገቡ ዲሲፕሊን አያደርጋቸውም ማለት ነው። ሶ ራን እናድርገው። ይሄው እዚህ ጋር እንደምታዩት አሁን ሪከርድ ስር ያለው ሄለን ነው ዲስፕሌይ ያደርግልኝ። አንድ ሪከርድ ብቻ ነው፣ እሱም እዚህ ሬንጅ ውስጥ ስለሚገባ ከ20 እስከ 25 ባለው ሬንጅ ውስጥ እድሜ ያለው አንድ ተማሪ ብቻ ነው፣ እሱም 24 ኤጅ ያለው ማለት ነው። ሶ ቢቲዩን ስቴትመንት ወይም ደግሞ ኦፕሬተር ደግሞ በቀላሉ ከዚህ እስከዚህ ያለውን ሬንጅ ዲስፕሌይ ያደርግልኝ። በሆነ ሬንጅ ውስጥ ያሉ ዳታዎችን ማወቅ ከፈለግ በጣም ሂውጅ በሚሆንበት ጊዜ ዳታ ቤዛችን እነዚህ ኦፕሬተሮች እጅግ በጣም ጠቃሚ ይሆናሉ ማለት ነው። ኦኬ፣ አሁን ደግሞ የምናየው ኤስኪዩኤል ላይክ ኦፕሬተር ይባላል። ይሄ በጣም ኢንተረስቲንግ የሆነ ኦፕሬተር ነው። እንዴት መጠቀም እንደምንችል እናያለን። ብዙ ሰው ሲጠቀምበት አይታይም፣ ግን በጣም ብዙ ነገሮችን ማከናወን የሚያስችል ኦፕሬተር ነው። ሶ ዘ ላይክ ኦፕሬተር ኢዝ ዩዝድ ኢን ኤ ሆየር ክሎዝ ቱ ሰርች ፎር ኤ ስፔሲፋይድ ፓተርን ኢን ኤ ኮለመንስ በሆነ ስፔሲፋይ በሆነ ፓተርን ውስጥ ያለውን ሪከርድ ሰርች ለማድረግ ነው የሚጠቅመን። ለምሳሌ አንድ ትልቅ ዳታቤዝ ውስጥ የሆነን ሰው ሰርች አድርገን የዛን ዳታ ማየት ብንፈልግ እና ስሙን በትክክል ባናውቀው ወይ መጀመሪያውን ወይ መጨረሻውን ብቻ የሆነ ከፊል የሆነ መረጃ ቢኖረን በዚህ ጀምሮ የስሙ የሚጀምርበትን ፊደል ካወቅ ወይም ደግሞ የሚጨርስበትን ወይም መሀል ላይ ያለውን ካወቅ እሱም ብቻ ተጠቅመን በቀላሉ
search ለማድረግ የሚጠቅመን ነው። ስለዚህ ሁለት ነገሮች አሉ እዚህ ጋር wild cards የሚባሉ ሁለት wild cards የሚባሉ አሉ። የመጀመሪያው እንደምታዩት በpercent ምልክት የተገለጸው ነው። ይሄ ምልክት ከተጠቀመ ምን ማለት ነው? 0 1 or multiple character በpercent ይሄ percent ምልክት የሚወክልልን 0 ምንም አይነት character ላይ ኖር ይችላል አንድ character ሁለት character ወይም በጣም ብዙ characterዎችን represent የሚያደርግ ሲሆን ሁለተኛው ደግሞ hyphen ነው። hyphen represent a single character አንድ single characterን represent ያደርግልኛል ማለት ነው። ስለዚህ እንዴት ነው የምንጠቀመው የሚለውን በኤግዛምፕል ስናየው የበለጠ ግልጽ ይሆንላችኋል። ሲንታክሱን ማየት ካስፈለገ ሲንታክሳችን select column ኮለመናችን ይዘን እናስቀምጣለን format from table name where ኮለመኑን እናስቀምጣለን ከዛ like ካልን በኋላ ላይክ የሚለውን ኪወርድ ተጠቅመን ፓተርን የተወሰነ ፓተር የምናስተውሰውን በእነዚህ ዋይልድ ካርድስ በመታገዝ እናስቀባለታለን ማለት ነው። ስለዚህ አንዴ ሁሉንም ዲስፕሌይ ላርጋቸው ያሉን መረጃዎች እነዚህ ናቸው። ዳታቤዛችን ላይ ወይም ቴብላችን ላይ ያሉት ሶ ለምሳሌ የመጀመሪያው ደስዬ ነው የሚለው ደስዬ የሚለውን ሙሉ ስሙን ማስተዋወስ ባልችል እና በምን እንደሚጀምር ካወቅኩ በዲ ነው የሚጀምረው ከዛ በኋላ ያለውን ባላቅ ኤግዛምፕል ነው እዚህ እየነገርኳችሁ ያለሁት። ስለዚህ ይሄን እንዴት ሰርች ማድረግ እንችላለን ይሄን ፓተርን በመጠቀም። ስለዚህ select all from student select all from student where column name on specify ላድርግ በመጀመሪያ ስሙ ነው specify ማን ነው ኮንዲሽኑ መስራት የፈለኩት። ስለዚህ where first name ምን የሚመስል like ካልኩ በኋላ በማን ነው የሚጀምረው በዲ ነው የሚጀምረው በዲ ይጀምራል ከዛ በኋላ ምን እንደሚመጣ አላውቅም። ስለዚህ አንድ ካራክተር ሊሆን ይችላል ምንም ካራክተር ላይ መጣ ይችላል ወይም ብዙ ካራክተሮች ሊመጡ ስለሚችሉ ሃይፈን መጠቀም አልችልም። ሃይፈን አንድ ካራክተር ስለሆነ የሚገልጸው ስለዚህ ፐርሰንት ምልክት እንጠቀማለን። በዲ ይጀምራል ከዚህ በኋላ ስንት ካራክተር ግን እንደሆነ አላውቅም። እዚህ ጋር የምናስቀምጠውን ፓተርን በስትሪንግ ስለሆነ በኮቴሽን ማስቀመጥ ይኖርብናል። ዲ ካልኩ በኋላ ፐርሰንት ለዋለው ከዛ ሰሚኮለን። ስለዚህ ምንድነው የሚያደርገው አሁን ይሄ ኪዮሪ ወደ ዳታቤዝ ይገባል ስቱደንት የሚለው ቴብል ውስጥ ይገባል ከዛ ፈርስት ኔም የሚለው ኮለም ውስጥ ይገባና በማን የሚጀምር በዲ የሚጀምር ከዛ በኋላ ግን ብዙ ካራክተሮች ሊኖርትም ላይኖርትም ይችላሉ ብቻ በዲ የሚጀምረውን ሰርች አድርጎ ያወጣልኛል ማለት ነው። ስለዚህ ራን ላድርገው። ይሄው እንደምታዩት የመጀመሪያውን ብቻ ነው ራን ያደረገው በዲ የሚጀምረው የመጀመሪያ ስም ፈርስት ኔም ያለው ይሄ ሪከርድ ብቻ ነው ማለት ነው። ስለዚህ እቺ ፐርሰንት ምልክት ማንን ወክላለች? ESYE የምትለዋን ካራክተር አራቱን ሪፕረዘንት አድርጋለች ማለት ነው። አንድም ሁለትም ማልቲፕልም ሪፕረዘንት ያደርጋል ያልነው የቀድሞ ለዛ ነው። ስለዚህ በዚህ መንገድ በቀላሉ ሰርች ማድረግ እንችላለን በተወሰነ ፓተርን ማለት ነው። ሃይፈንን እንዴት መጠቀም እንችላለን የሚለውን አንድ ኤግዛምፕል ላሳያችሁና የበለጠ ደግሞ እናንተ ሪፈር ታደርጋላችሁ። ስለዚህ select all from students አሁን ደግሞ ሃይፈን የሚጠቅመው ለምንድነው? የመጀመሪያውን ፊደል ባላቅ የመጀመሪያውን ፊደል በነገራችን ላይ ስም ላይ እንደዚህ አያጋጥም ግን የተለያዩ ዳታዎች ላይ እንደዚህ አይነት ነገር ቢጠፋን ይሄን መተግበር እንችላለን ማለት ነው። ስለዚህ የመጀመሪያውን ፊደል ባላቅ እና ሌሎችን ስፒሊንጎች ቀጣዮችን ስፒሊንጎች የማከወነ እንዴት ነው ማድረግ የሚችለው? ስለዚህ የመጀመሪያውን ፊደል አላቅም የመጀመሪያውን ፊደል ስለማላቅ ምን ላድርግ? አንድ ካራክተር በግራ በኩል አለ ማለት ነው ሃይፈን ካደረኩ በኋላ ቀጣዩ ስፒሊንጎች እና ማን ናቸው ደስ የሚለው ESYE የሆነ ካራክተር አንድ ካራክተር በESYE ፎሎ የተደረገ ወይም እነዚህ ሌተሮች የተከተሉት ስም ያለበትን ፈርስት ኔም ላይ ዲስፕሌይ አድርግልኝ ይያልኩት ነው ማለት ነው። ዲስፕሌይ አድርግልኝ ያልኩት ነው። ስለዚህ ራን ላድርገው ራሱን ነው የሚያደርግልኝ ወይም እስኪ ከቀደሙ ጋር ተመሳሳይ እንዳይመስላችሁ እንቀይረው።
ለምሳሌ ሁለተኛው ናሆም የሚል ነው። በኤም ይጀምራው በኤን ነው ከዛ ኤች ኦ ኤም ኤች ኦ ኤም ስለዚህ ናሆም የሚለውን ብቻ ያወጣልኛል ማለት ነው። ኤን በኤን የሚጀምር ነው በሆነ ካራክተር ጀምሮ ከዛ ኤች ኦ ኤም የተከተለው ፈርስት ኔም ያለበትን ለይቶ ያወጣል። እሱ ደግሞ ማን ነው? ናሆም ነው። ይሄው እንደምታዩት ማለት ነው። ስለዚህ ፐርሰንት እና ሃይፈን ዋይልድ ካርድ ይባላሉ። እነዚህን በመጠቀም ላይክ ኦፕሬተር በቀላሉ ሰርች ማድረግ እንችላለን ማለት ነው። እነዚህን ቱጌዘር መጠቀም ከፈለግን ደግሞ በጋራ መጠቀም ከፈለግን ለምሳሌ ይሄን ናሆምን በሌላ መንገድ ዲስፕሌይ ማድረግ እንችላለን። ስለዚህ የመጀመሪያውን ፊደል አቃለሁ ኤን ሁለተኛውን አላቅም አንድ ካራክተር ስለዚህ ሁለተኛውን ኤን አላቅም ማለት ነው። ከዛ በኋላ ኤችን አቃለሁ ኤችን ካወቅኩ በኋላ ያሉት ደግሞ ናሆም የሚለው ላይ ኦ እና ኤምን ባላቅ በፐርሰንት ወክለዋለሁ ማለት ነው። ስለዚህ በኤን እና በኤች መካከል አንድ ስፒሊንግ ጠፍቶኛል ማለት ነው። ኤን ነው እንዲወክልኝ የፈለግኩት። ስለዚህ አሁን ራን ማደርገው መልሶ ማን ነው ዲስፕሌይ የሚያደርገው? ናሆምን ያደርገዋል ማለት ነው። ምክንያቱም በኤን ይጀምራል ከዛ አንድ ካራክተር አለ የጠፋብኝ ስለዚህ ኤ ማለት ነው። ከዛ ኤች ይቀጥላል ከኤች በኋላ ደግሞ ስንት ካራክተር እንደሆነ አላቅም ስለዚህ ኦ እና ኤምን በዚህ ፐርሰንት ሪፕሬዘንት አድርጉልኛ ማለት ነው። ስለዚህ በጋራ የሁለቱንም ዋይልድ ካርድ በመጠቀም እነዚህን ነገሮች በመጠቀም በቀላሉ የተወሰነ የምናሰውሰውን ነገር በመጠቀም በፓተርን የምፈልገውን ዳታ ሪትራይ ማድረግ ወይም ሰርች ማድረግ የምንችልበት መንገድ አለ ማለት ነው። ኦኬ አሁን የምናየው ደግሞ ዩኒየን የሚባል ኦፕሬተር ነው። ኤስኪዩኤል ዩኒየን ይባላል። ይሄ ኦፕሬተር ከስሙ እንደምንረዳው ዩኒየን በማተስም ኢንተርሴክሽን እና ዩኒየን የሚባሉ ኦፕሬተሮች አሉ። ሴት ላይ ወይም ስብስብ ላይ ዩኒየን ማለት ሁለት የተለያዩ ስብስቦችን ወይም ሴቶችን ምን ማድረግ ነው? without repetition combine ማድረግ መቀላቀል ማለት ነው። ስለዚህ በዚህ ኮንቴክስት ደግሞ አንድ ዳታቤዝ ላይ ሁለት ቴብሎች ሊኖሩ ይችላሉ። የነዛ ቴብሎች ከሁለቱም ቴብሎች ያለውን መረጃ በአንድ ቀላቅሎ ዲስፕሌይ እንዲያደርግልን ከፈለግን ዩኒየን የሚል ኦፕሬተር እንጠቀማለን ማለት ነው። so the union operator is used to combine the result set of two or more select statements የሁለት እና ከዛ በላይ የሆኑ ሴሌክት ስቴትመንቶችን ሪዛልት ሴት ኮምባይን አድርጎ ዲስፕሌይ ለማድረግ የሚጠቅመን ነው። ሶ ይሄን ዩኒየን የሚለውን ኦፕሬተር ለመጠቀም ቀድሞ መሟላት ያለባቸው ነገሮች አሉ። የመጀመሪያው ኢች ሴሌክት ስቴትመንት ዊዝ ኢን ዩኒየን መስት ሃቭ ዘ ሴም ነምበር ኦፍ ኮለመንስ ሁለቱ ቴብሎች ከተለያየ ቴብል የምንወስዳቸው ሁለቱ ቴብሎች ነምበር ኦፍ ኮለመናቸው የኮለመናቸው ብዛት መጀመሪያ ምን ሆነ አለበት መስት ቢ ኢኳል ኦር ዘ ሴም ሁለተኛው ዘ ኮለመን መስት ኦልሶ ሃቭ ሲሚላር ዳታ ታይፕስ እያንዳንዱ ቴብል ውስጥ ያሉት ኮለመናቸው እኩል ከሆነ በኋላ የኮለመኖቹ ታይፕ ደግሞ ዳታ ታይፓቸው የሚይዙት የዳታ ታይፕ አይነት ምን መሆን አለበት? አንድ አይነት መሆን አለበት። ይሄ ነገር ከተሟላ የሁለቱን ቴብሎች መረጃ ወይም ሪከርድ በአንድ ዩኒየን ኦፕሬተርን በመጠቀም ዲስፕሌይ ማድረግ እንችላለን ማለት ነው። ዘ ኮለመን ኢን ኢች ሴሌክት ስቴትመንት መስት ኦልሶ ቢ ኢን ዘ ሴም ኦርደር ኦርደራቸውም ኮለመኖቹ ኦርደራቸው ለምሳሌ አይድ ፈርስት ኔም ላስት ኔም ኤጅ ከሆነ የዛኛውም አይድ ፈርስት ኔም ላስት ኔም ኤጅ መሆን አለበት። ኦርደሩ የተዘበራረቀ ከሆነ ይሄን ነገር ማድረግ አይችልም ምክንያቱም ዳታ ታይፕ ስለሚጋጭበት ማለት ነው። ሰው ሲንታክስ እዚህ ጋር እንደምናየው ሴሌክት ኮለመን ኔምስ ፍሮም ቴብል 1 ይላል። ከዛ ዩኒየን የሚል እንጠቀማለን። ላይኛው ሴሌክት ስቴትመንት ነው ከሆነ ቴብል የታችኛውም ሴሌክት ስቴትመንት ከሌላ ቴብል በመሃል ምን እንጠቀማለን? ዩኒየን የሚል ስቴትመንት እንጠቀማለን። ስለዚህ ይሄን በመጠቀም በቀላሉ ከሁለት ቴብሎች ያለውን መረጃ መቀላቀል እንችላለን ማለት ነው። ስለዚህ እናየው እስኪ። ሶ ይሄን ኦፕሬተር ከመጠቀማችን በፊት እዚህ ዲጂ የሚለው ዳታቤዝ ውስጥ ያለኝ ቴብል አንድ ብቻ ነው ስቱደንት የሚል ስለዚህ አንድ ቴብል ክሬት ማድረግ ይኖርብኛል ማለት ነው። ሶ ጊዜያችን ለመቆጠብ ባለፈው ክሬት ያደረግነውበትን ሶርስ ኮድ ወይም ኪዮሪ ራሱን እንጠቀማለን ማለት ነው። ኮፒ አድርጌ አንድ አይነት ዳታ ታይፕ እና አንድ አይነት ኮለመንም እንዲኖረው ስለሚረዳን ስለዚህ ፔስት አድርገን ኤዲት አድርገን
create table student number ይዛኛ student email table ስላለኝ ድጋሚ create ያረጋለኝም stud ልበለው id number አለው first name አለው last name አለው sex age result በተመሳሳይ ያለው ማለት ነው ስለዚህ ይሄን run ሳደርገው ተጨማሪ table create ያረጋልኛል ማለት ነው ኦኬ ሰክሰስፉሊ ያለኝ ነው ከታች ስለዚህ ሪፍሬሽ ባደርገው ስቱዲ ኢሜል ቴብል ይሄው እንደምታዩት ተጨምሯል ማለት ነው ይሄ ቴብል ባዶ ስለሆነ ቢያንስ አንድ ሮ አንድ ሮ ሪከርድ ለመዝገብለት ስለዚህ ኢንሰርት ኢንቱ ስቱደንት ቫልዩ ኦኬ ኢን 05 ላድርገው ስሙን እዚህ ጋር ልቀይረው ስለዚህ insert into student values id ሰጠውት እዚህ ጋር አንድ ሰው ለመዘግብ ነው ስሙን ላስገባለት ጋሼ የሚባል ልጅ ለመዝግብ እዚህ ጋር ጋሼ ተፈረ male age 26 result 93 ላድርግና ይሄን ሪከርድ ላድርግ ለመዝግብ ይሄ ተመዘገበው ስቱድ የሚለው ቴብል ላይ እንዲሆን ስለሆነ ስቱድ ላውለው ሶ ራን አድርገው ይሄን ራን አድርገዋለሁ መመዝገቡን ቼክ ለማድረግ ዲስፕሌይ ላርግና ለይ ሴሌክት ሴሌክት ኦል ፍሮም ስቱድ ሴሌክት ኦል ፍሮም ስቱድ ራን አድርገው ስለዚህ አሁን የመዘገብኩት ልጅ ዲስፕሌይ ያደርግልኝ ጋሼ ተፈረ 93 ስለዚህ አሁን ሁለት ቴብል አለ ስቱድ ኤንድ ስቱደንት የሚል ሁለት ቴብሎች አሉኝ እነዚህ ቴብሎች የመጀመሪያ ቼክ እናርግ ስቱድ የሚለው ቴብል ውስጥ አንድ ሪከርድ አለ ስቱደንት የሚለው ውስጥ ደግሞ ቅድም ስንሰራባቸው የነበሩ 3 ሪከርዶች አሉ ዩኒየን ስናደርጋቸው እዚህ 3 አለ እዛኛው 1 4 ሪከርድ በአንድ ዲስፕሌይ ያደርግልኛል ማለት ነው ስለዚህ እሱን ለመጠቀም ምንድነው ማድረገው ሴሌክት ኦል ፍሮም የመጀመሪያው ቴብል ስቱደንት የሚል ነው ፍሮም ስቱደንት ሴሌክት ኦል ፍሮም ስቱደንት ከዛ ዩኒየን ካደረኩ በኋላ እንደገና አሁን ሴሌክት all ሁለተኛው ደግሞ ምንድነው select all from student no ቅድም student ብያለሁ ሁለተኛው ቴብላችን ማን ነው stud የሚል ነው select all from student union select all from stud ስለዚህ ከቴብል ከቴስት ከስቱደንት ቴብል ላይ ያለውን መረጃ መርጠህ እንደዚሁም ደግሞ ከማን ጋር ቀላቅለህ ስቱድ የሚለው ቴብል ውስጥ ያለውን መረጃ ቀላቅለህ ምን አርግልኝ ዲስፕሌይ አርግልኝ ስለዚህ እንደነገርኳችሁ አሁን ከዚህ 3 አለ ዛኛው 1 አጠቃላይ 4 ዲስፕሌይ ማድረግ አለበት ቀላቅሎ ማለት ሶ አስ ዩ ካን ሲ እዚህ ጋር እንደምታዩት ጋሼ የሚለው የተወሰደው ከስቱድ ከሚለው ቴብል ውስጥ ነው ከአንድ እስከ 3 ያለው ደግሞ ስቱደንት ከሚለው ቴብል ውስጥ ነው ስለዚህ ሁለቱንም ምን አድርጎልኛል ሁለቱንም በቀላሉ በመቀላቀል ዩኒየን በመፍጠር ዲስፕሌይ አድርጎልኛል ማለት ነው ስለዚህ የተለያዩ ቴብል ውስጥ ያሉ መረጃዎችን በአንድ ቪው ውስጥ እንዲታዩ ወይም ደግሞ ዲስፕሌይ እንዲሆን ከፈለግን ዩኒየን የሚለውን ኪወርድ በቀላሉ መጠቀም እንችላለን ማለት ነው ከዚህ ጋር ተያይዞ ልክ የዚህ አይነት ስራ የሚሰራ ግን የሚለይ አንድ ስቴትመንት ቀጥ ያሳያችኋል ኦኬ አሁን የማሳያችሁ ደግሞ SQL insert into select statement insert እና select በጋራ ሆነው የሚሰሩት በጣም ኢንተረስቲንግ የሆነ ነገር አለ እሱ ምንድነው the insert into select statement copies data from one table and insert it into another table ከአንድ ቴብል ላይ ያለውን ዳታ ኮፒ አድርጎ ወደ ሌላ ቴብል ምን የሚያደርግልን የሚያስገባልን ከአንድ ቴብል አንስቶ ወደ ሌላ ቴብል መረጃ ትራንስፈር ማድረግ ኮፒ ማድረግ ማለት ነው በጣም ኢንተረስቲንግ የሆነ ጠቃሚ የሆነ ስቴትመንት ነው ሶ ኢንሰርት ኢንቱ ሴሌክት ሪኳየርስ ዛት ዳታ ታይፕ ኢን ሶርስ ኢን ታርጌት ቴብልስ ማች
ስለዚህ ምን ይፈልጋል? ይሄን ለመጠቀም አሁንም ቅድመ ሁኔታ አለው። ታርጌት እና ሶርስ እና ታርጌት ኮፒ መረጃ ኮፒ የሚደረገበት ቴብል እና ኮፒ አርገን ወስደን የምናስቀምጥበት የምንገለብጥበት ወይም ኮፒ የምናደርግበት ሁለተኛው ዲስቲኔሽኑ ወይም ታርጌት ቴብሉ ምን መኖር አለባቸው? ዳታ ታይፓቸው ማች ማድረግ አለበት ማለት ነው። ማች ማድረግ አለበት። ስለዚህ ይሄ ማች ካደረገ ከአንድ ኮፒ ተነስቶ ወደ ሌላ ኮፒ ምን ማድረግ ይችላል? ኮፒ ከአንድ ቴብል ወስደን ወደ ሌላ ቴብል በቀላሉ ኮፒ ማድረግ እንችላለን ማለት ነው። ሶ ሲንታክሱ እዚህ ጋር እንደምታዩት insert into table 2 select all from table 1 where condition ይሄ ምንድነው የሚያደርገው? ወደ ማን አስገባልኝ? ወደ table 2 ከየት? ከtable 1 ላይ ሁሉንም ኤሌመንቶች ምን አድርገህ ኮፒ ሴሌክት አድርገህ ወደ ሁለተኛው ቴብል ኮፒ አድርግልኝ ነው ማለት ነው። እዚህ ጋር ያዘዝን ያለነው ስለዚህ እንዴት እንደሚሰራ ነው። ስለዚህ ሁለት ቴብሎች አሉና አሁን ስቱድንት እና ስቱደንት የሚባል ስቱደንት ላይ 3 ሪከርድ አለ፣ ስቱድንት ላይ ደግሞ 1 ሪከርድ አለ። በዛ ላይ ሪከርድ አለው ስቱደንት ላይ ስለሆነ የስቱደንትን ወደ ማን ኮፒ እናደርገው? ወደ ስቱድ ኮፒ እናድርገው ማለት ነው። ስለዚህ እንዴት ነው የምንሰራው? insert into stud ወደ ማን? ወደ stud insert into stud። ስለዚህ insert into stud ከየት? select ከሌላ ቴብል ማለት ነው። select all የተወሰነም ካል ስፔሲፋይ ማድረግ እንችላለን፣ ኮንዲሽን መጠቀም እንችላለን። አሁን ግን ሁሉንም ኮፒ እንዳደረግልኝ ነው የፈለኩት። ስለዚህ select all from student ከአሁን ምንድን ነው የሚሰራው? ይሄ ከስቱደንት ላይ ያሉትን ሁሉንም መረጃዎች መርጦ ማን ላይ ኮፒ ያደርግልኛል? ስቱድ የሚለው ላይ ማለት ነው። ስለዚህ ራን ላድርግና እናየዋለን። ስለዚህ እዚህ ጋር እንደምታዩት ስሪሮስ አፌክትድ ያለ ነው፣ ሰክሰስፉል ነው። አሁን ስቱድ ላይ ቅድም እንዳየነው ጋሻ የሚል አንድ እንትን ብቻ ነው ያለው፣ አንድ ሪከርድ ብቻ ነው ያለው። ስቱደንት ላይ ደግሞ 3 ሪከርድ አለ። አሁን ግን ስቱድ ላይ ኮፒ ስላደረግንበት ዲስፕሌይ ስናደርገው ስቱድ 4 ከዛኛው ቴብል የወሰዳቸውና የራሱን ባንድ አድርጎ 4 ሪከርድ ይዞ እናገኘዋለን ብለን ኤክስፔክት እናደርጋለን። ስለዚህ ራን እናደርግና እኔ ኦኬ እዚህ ጋር እንደምታዩት በትክክል ሰርቷል። ይቺ የመጀመሪያዋ ሪከርድ እሱ ጋር የነበረችው ናት። ጋሻ የሚለው ቀድሞ የነበረ ነው። ስለዚህ ሶስቱ እነዚህ ከታች ያሉት አይዳቸው 1 2 3 የሆነው ከማን የተወሰዱ ናቸው? ስቱደንት ከሚለው ቴብል ላይ ወስዶ ወደዚህኛው ገለብጦልኛል ወይም ኮፒ አድርጎልኛል ማለት ነው። ይሄን ሲያደርግ ኮፒ ስለሆነ የሚያደርገው ከመጀመሪያው ቴብል ላይ ያለው መረጃ አይጠፋም፣ እዛው ጋር እንዳለ ብቻ ኮፒ ነው ኮፒ ፔስት ነው የሚያደርገው ማለት ነው። ስለዚህ ይሄን select into ማነው insert into select statement የሚለውን በመጠቀም በቀላሉ ከአንድ ቴብል ወደ ሌላ ቴብል ምን ማድረግ እንችላለን? ሪከርዶችን ኮፒ ማድረግ እንደምንችል እዚህ ጋር ያሳያል ማለት ነው። ኦኬ አሁን ደግሞ የምናየው ወደ ማቴማቲካል ፋንክሽን እየገባን ነው። ስለዚህ SQL ላይ በቀላሉ ሚኒመም ኤንድ ማክሲመም ቫልዩ እንዴት ሪትራይ ማድረግ እንችላለን? አንድ ኮለመን ውስጥ ካሉት መረጃዎች ውስጥ ሚኒመሙን ማክሲመሙን ዲስፕሌይ አድርግልኝ ማለት እንችላለን ማለት ነው። ስለዚህ ሚን ኤንድ ማክሲም የሚባሉ ሁለት ፋንክሽኖች አሉ። እንዴት እንደምንጠቀማቸው አሁን እናያለን። ዘ ሚን ፋንክሽን ሪተርንስ ዘ ስማለስት ቫልዩ ኦፍ ዘ ሴሌክትድ ኮለመን። ሴሌክት ከሆነው ኮለመን ውስጥ ስማለስት ኦር ትንሹን ሚኒመሙን ቫልዩን ሪተርን ያደርጋል ወይም ዲስፕሌይ ያደርጋል ማለት ነው። ዘ ማክስ እንደ ከሰሙ እንደምንረዳው ማክሲመም ፋንክሽን ሪተርንስ ዘ ላርጀስት ቫልዩ of the selected column select ካደረግነው ኮለመን ውስጥ largest የሆነውን value አወዳድሮ display ያደርግልኛል። ስለዚህ min and max የምንጠቀመው ለdate እና ለ number መሆን አለበት ማለት ነው። ስለዚህ ከዚህ ጋር አያይዘን average እናያለን። average እንዴት መስራት እንደምንችል average የተለያዩ ሪዛልቶች አሉ። የነሱን average ዲሲፕሊን እንዳደረግልን ከፈለግንም በቀላሉ ማየት እንችላለን ማለት ነው። ስለዚህ እዚህ ጋር ሚን እና ማክስ እዚህ ላይ እንደምታዩት ሚኒመሙን እንዴት ዲሲፕሊን ማድረግ እንችላለን ካላችሁኝ ሴሌክት ሚን የሚል ኪወርድ እንጠቀማለን። ፍሮም ኮለመን ኔም
ከዛ ፍሮም ቴብል ከማንኛው ቴብል ዌር ኮንዲሽን ዚስ ዋን ኮንዲሽኑ ደግሞ እንደዚህ የሆነውን ብለን በቀላሉ ሚኒመም እና ማክሲመሙን ዲስፕሌ ማድረግ እንችላለን። እዚህ ጋር ሶሪ ርዕሱ አቬሬጅ ይላል። አቬሬጅ ቀጣይ የምናየው ነው። ሲንታክሱ እንደምታዩት ማክስ ነው። ሴሌክት ማክስ ኮለማ ኔም ፍሮም ቴብል ኔም ዌር ኮንዲሽን ኮንዲሽኑ ሳትስፋይ ካደረገ ኮንዲሽንም ላንጠቀም እንችላለን። ፕራክቲካል ነው። ኦኬ ስለዚህ ስቱዲዮ የሚለው ላይ አራት ሪካርዶች አሉ። ከነዚህ ውስጥ ሪዛልቱን እናወዳደር ሚኒማሙን እንዴት ነው ማውጣት የምንችለው። ስለዚህ ሴሌክት ሚን ሚኒማም ማለት ነው ሚን ኦፍ አት ሪዛልት ሪዛልት የሚለው ኮለመን ውስጥ ሚኒማሙን አውጣልኝ ከየት ፍሮም አት ቴብል ፍሮም ስቱድ የሚለው ቴብል ውስጥ። ስለዚህ ምን ያደርጋል? ስቱድ የሚለው ቴብል ውስጥ ይገባል። ሪዛልት የሚለው ኮለመን ውስጥ ይገባና ዝቅተኛ ቫልዩ ያለው ማን ነው? ዝቅተኛ ውስጥ ያለው እዚህ ጋር ደስ የሚለው ዝቅተኛ 85 ማለት ነው። ስለዚህ እሱን ዲስፕሌይ ያደርግልኛል። ይሄው እንደምታዩት ሚን ሪዛልት ኢዝ 85 ሚን ሪዛልት ሚኒማም ሪዛልቱ ምንድነው? 85 ይሆናል ማለት ነው። ስለዚህ ሚኒማሙን በዚህ መንገድ ዲስፕሌይ ማድረግ እንችላለን። ስለዚህ ማክሲማሙን ከፈለግንስ ማክሲማሙን ከፈለግን ሚኒ የምትለዋን ምን ማድረግ ነው? ማክስ ማድረግ ነው ማለት ነው። ስለዚህ እዛ ውስጥ ገብተዋንም ከፍተኛ ሪዛልት ያለውን ዲስፕሌይ ያደርጋል። ይሄው እንደምታዩት 95 ዝቅተኛው 85 ከፍተኛው ደግሞ 95 ነው። ከማን ላይ? ከስቱድ ከሚለው ቴብል ውስጥ። ይሄው እንደምታዩት ከዚህ ቴብል ውስጥ ከፍተኛው 95 ነው፣ ዝቅተኛው ደግሞ 85። በቀላሉ ሚኒመም እና ማክሲመሙን በዚህ መንገድ ዲስፕሌይ ማድረግ እንችላለን። አቬሬጅ እንዴት እንሰራለን የሚለውን እኔ ስለዚህ አቬሬጅ ከማየታችን በፊት ካውንት የሚለውን እኔ ካውንት፣ አቬሬጅ ኤንድ ሰም እነዚህ ሶስት ነገሮች እኔ አሁንም እነዚህ ማቴማቲካል ፋንክሽን ናቸው። ሮውን ካውንት ማድረግ ከፈለግን ምን ያክል ዳታ ቴብል ውስጥ ምን ያክል ሪከርድ አለ የሚለውን ለማወቅ ካውንት እንጠቀማለን። አቬሬጅ አማካይ ደምሮ ለቁጥሩ አካፍሎ እንዲሰጠን ደግሞ አቬሬጅ የሚለውን መደመር ከፈለግን ሰም እነዚህን ፋንክሽኖች በቀላሉ እንዴት መጠቀም እንደምንችል እኔ ስለዚህ የመጀመሪያው ካውንት ነው። ዘ ካውንት ፋንክሽን ሪተርንስ ዘ ነምበር ኦፍ ሮውስ ዛት ማችስ ስፔሲፋይድ ክራይቴሪያ ስፔሲፋይ በሆነ ክራይቴሪያ ውስጥ ያንን ሳትስፋይ ካደረገ የነዛን በዛ ክራይቴሪያ ውስጥ የነዛን ያን ሳትስፋይ የሚያደርጉትን ሮዎች ምን ያደርግልኛል? ካውንት ያደርግልኛል ማለት ነው። አቬሬጅ የምንለው አቬሬጅ ፋንክሽን ሪተርንስ ዘ አቬሬጅ ቫልዩ ኦፍ ኤኖማዲክ ኮለመን ኖማዲክ ከሆነ ወይም ደግሞ ቁጥር የያዘን ኮለመን አቬሬጅ ስለሆነ ቁጥር የግድ መደመር አለበት፣ ቁጥር መሆን አለበት አቬሬጅን ለመስራት። ስለዚህ አቬሬጅን እንዴት መስራት እንደምንችል ነው። ይሄ ደግሞ እንዴት እሱን አቬሬጅ እንዴት ሪትራይ ማድረግ እንደምንችል ነው። ይሄ እኛውም ያሳየን ሰም የምንለው በስሙ እንደምንረዳው ድምር ነው። ዘ ሰም ፋንክሽን ሪተርንስ ዘ ቶታል ሰም ኦፍ ኤኖማሪክ ኮለመን። ስለዚህ አንድ ኤኖማሪክ ኮለመን ውስጥ ያለውን ኮለመን በሆነ ኮንዲሽን ሊሆን ይችላል ወይም ሙሉ በሙሉ ደምሮ ሪዛልቱን እንዳሳውቀን ከፈለግን ሰም የሚለውን ፋንክሽን እንጠቀማለን ማለት ነው። ስለዚህ እዚህ ጋር እንደምታዩት ሲንታክሳቸው ለካውንት ሴሌክት ካውንት እንላለን ኮለመን ኔም ፍሮም ቴብል ኔም ዌር ኮንዲሽን ኮንዲሽን ካስፈለግን እንጠቀማለን። ስፔሲፋይ ማድረግ ከፈለግን ካልፈለግን ደግሞ እንዳለ ማለት ነው። አቨሬጅ ሴሌክት አቨሬጅ ኮለመን ኔም ፍሮም ቴብል ኔም ዌር ኮንዲሽን አሁንም ኮንዲሽን ከፈለግን እንጠቀማለን። እንደ ሁኔታው የወንድና የሴት ለየብቻ አቬሬጅ መስራት ከፈለግን ኮንዲሽን እንጠቀማለን ማለት ነው። ካልሆነ ግን ዝም ብለን እንጠቀማለን። ሰም ደግሞ እንደዚሁ እንደምታዩት አንድ አይነት ናቸው። ካውንት ሰም እና አቬሬጅን ቦታቸውን እየቀያየርን ብቻ መስራት ነው። ፕራክቲካሊ ብናይ ይሻላል። ሶ የመጀመሪያውን ለማወቅ ከፈለግን ለመጠቀም ካውንት የሚለውን ስለዚህ ሴሌክት ካውንት ካውንት ካልን በኋላ በብራኬት ከፈለግን ፈርስት ኔሙን ከፈለግን ላስት ኔሙን ችግር የለውም፣ ብቻ አንዱን ኮለመን እንወስዳለን። ኢፍ ኔም ፍሮም ዋት ከየትኛው ቴብል ስቱድ የሚለውን ቴብል እንጠቀመው። ፍሮም ስቱድ አሁን ይሄ ያለ ምንድን ነው? ያለ ኮንዲሽን ነው። ኮንዲሽን የለውም። ሙሉውን ስንት እንደሆነ 1 2 3 4 ብሎ ይመልስልኛል ማለት ነው። ዲስፕሌይ ላድርገው። ይሄው አራት ሪከርድ አለ እያለኝ ነው። እዚህ ጋር ኮንዲሽን ብጨምርበት ሴቶችን ብቻ ወይም ወንዶችን ብቻ መቁጠር ብፈልግ ሆየር እልና ኮንዲሽን ሆየር
sex ምን ያነ sex is equals to male ካልኩት ወንድ የሆነቱን ብቻ ይቆጥራል ማለት ነው። ስለዚህ ወንዶች ስንት ናቸው? መጀመሪያ ዲስፕሌ አድርጌ ላሳያችሁ። አንድ ሴት ብቻ ናት ያለት 3 ወንዶች ናቸው። ስለዚህ 3 ሚል ሪተርን እንዳደረግልኝ ይጠብቃለሁ ማለት ነው። ይሄው እንደምታዩት ምን ያክል ሴት አለ የሚለውን ማወቅ ከፈለጋችሁ ማን መላክል ወንድ አለ የሚለውን እየነገረን ነው ማለት ነው። ይሄ ካውንትን እንዴት በኮንዲሽን እና ዊዛውት ኮንዲሽን ወለ ክራይቴሪያ እንዴት መጠቀም እንደምንችል የሚያሳይ ነው። ሌላው አቨሬጅ ነው። ሴሌክት አቨሬጅ ኤቢጂ እንላለን። በብራኬት ውስጥ አቨሬጅ የማንን ይስራልን? የሪዛልት ከመቶ ውጤት ስላላቸው የሪዛልቱን አቨሬጅ ይስራልኝ። ፕሮማት ፕሮም ስቱድ እዛው ቴብል ላይ ልጠቀም። ስለዚህ ምንድነው የሚያደርገው? መጀመሪያ ዲስፕሌይ ላርጋቸውና 93 85 95 94ቱን ደምሮ ለአራት አካፍሎ አቨሬጁን የሚደርሰውን ውጤት ይነግረኛል ማለት ነው። ስለዚህ ዲስፕሌይ ላርጋው አቨሬጅ ሪዛልቱ ይሄ ነው 90.7500 ይሄ አቨሬጅ ነው ማለት ነው ደምሮ ሲያካፍለው። ስለዚህ አቨሬጁን በቀላሉ በዚህ መንገድ መስራት እንችላለን። ኮንዲሽን ከፈለግን እዚህ ጋር ሆየር ማለት ነው። ሆየር ሴክስ ኢዝ ኢኳልስ ቱ ሜል ጾታቸው ምን ይሆነ? ጾታዎች የወንዶችን ብቻ አቨሬጅ ከፈለግኩ እንደዚህ አደርጋለሁ ማለት ነው። ስለዚህ የወንዶቹ ብቻ አቨሬጅ ሲሰራ 91 ስፔሻሊ ይሄ ለመምህራኖች ተቃሚ ስለሆነ ማለት ነው። አቨሬጅ ሰም ምናምን የወንድ ሴት ትንተና ለመስራት ለዛ ስለሚጠቅም ማለት ነው። እሺ ሶስተኛው እና ያላየ ነው ሰም ነው። ቶታል ሰምን ማወቅ ከፈለግን ሴሌክት ሰም እንላለን። ከዛ በብራኬት ውስጥ ማን ይደምርልኝ ሪዛልት የሁሉም ተማሪ ሪዛልት ስንት እንደሆነ ባቅ ወይም የአንድ ተማሪ በተለያየ ሰብጀክት ዘጠኝ ሰብጀክት ቢኖር የዘጠኙን ድምር ማወቅ ከፈለግኩ እንደዛ ተጠቀማለሁ ማለት ነው። አሁን በእኛ ኮንቴክስት ሪዛልቱን እንደምር ፍሮም ስቱድ የሚለው ቴብል ውስጥ ሪዛልቱን ደምር እያልኩን ነው። 363 አጠቃላይ አራቱ ተማሪዎች ሪዛልት ተደምሮ 363 ነው። የወንዶችን ብፈልግ ሴክስ እዚህ ኢኳልስ ቱ ሜል ማለት ነው ሲምፕሊ። ስለዚህ አሁን ደግሞ የማንን ብቻ ይደምራል? የወንዶች ሶስት ወንዶች አሉ። የሶስቱን ሪዛልት ይሰጠው ይቀነሳል 273። በዚህ መንገድ የተለያዩ ማቴማቲካል ፋንክሽኖችን በቀላሉ መጠቀም እንችላለን ማለት ነው። ስለዚህ እዚህ ጋር ሲምፕል የሆነ ኤግዛምፕል ነው እያሳያችሁ ያለሁት። ማሰብ አይከብዳቸውም። በጣም ሂውጅ የሆነ ዳታ ሲሆን እነዚህ ፋንክሽኖች ምን ያክል ጠቃሚ እንደሆኑ መረዳት አይከብድም። ኦኬ አሁን ደግሞ የምናየው ኤስኪዩኤል ኦርደር ባይ ነው። ይሄ ደግሞ በኦርደር አሴንዲንግ ኦርደር፣ ዲሴንዲንግ ኦርደር ምናምን ከትልቁ ወደ ትንሹ ከትንሹ ወደ ትልቁ ነው ሶርት ለማድረግ የሚጠቅመን ነው። ይሄ ደግሞ ሶርት ለማድረግ ስለዚህ ኦርደር ባይ ኪወርድ ኢዝ ዩዝድ ቱ ሶርት so the order by keyword is used to sort the result set in ascending or descending order. ascending means from smaller to larger ከትንሹ ወደ ትልቁ፣ descending ደግሞ the reverse of ascending ከትልቁ ወደ ትንሹ ማለት ነው። so syntax እዚህ ጋር እንደምናየው select column 1 column 2 or all ማለት እንችላለን። so የተወሰኑ ኮለመኖች ማውረድ ከፈለግን ማለት እንችላለን ወይም all star መጠቀም ማለት ነው። so from table name ከየት ከሆነ table name order by ኮለመን 1 ኮለመን 2 አሁንም ማለት እንችላለን አሴንዲንግ ኦር ዲሴንዲንግ የሚለውን ስፔሲፋይ እናደርጋለን ማለት ነው። ስለዚህ ፕራክቲካሊ ማየት እንችላለን ይሄን። ኦኬ ሴሌክት ኦል ኮለመን ልተው ስፔሲፋይ ማለት ይችላል እናንተ። እኔ ሙሉ ትንሽ ስለሆነ ያለው ሪከርድ ኦል አድርገው ሴሌክት ኦል ፍሮም ስቱድ order by ኮለመኑን ልጠቀም ሪዛልት በውጤታቸው ከትልቁ ወደ ትንሹ እስኪ እንዲያደርግልኝ ይፈልግ order by descending order። ስለዚህ እንዴት ነው ዲስፕሌይ የሚያደርግልኝ? አሁን ከፍተኛ ውጤት ያለውን ከላይ ያደርጋል፣ ከዛ እያወራደረ ከትልቁ ወደ ትንሹ ማለት ነው። ልክ እንደ ደረጃ ይህ እዚህ ጋር እንደምታዩት ሪዛልቱ የመጀመሪያው 95 93 90 85 በኦርደር አስቀምጦልኛል። እዚህ አይዱ ምናምን ቢዘባረቅ እሱ ጉዳዩ አይደለም፣ ምክንያቱም አወዳደር ያልኩት ኦርደር ስራ ያልኩት በሪዛልቱ ስለሆነ ማለት ነው።
ይሄን አሴንዲንግ ባደርገው ደግሞ ከማን ይጀምራል? ከትንሹ ጀምሮ ወደ ትልቁ ማለት ነው ይገለበጣል። ሪስ ፕሮካል ነው የሚሆነው 85 90 93 95 ማለት ነው። በኤጅ ማድረግ ይቻላል። ይሄን ሪዛልት የሚለውን ኤጅ ብናደርገው በዛ መንገድ ማድረግ እንችላለን። ስለዚህ ኦርደር ባይ የሚለው ስቴትመንት ምን ለማድረግ ነው የሚጠቅመው? ኢን ኦርደር ቱ ሶርት ሪከርድስ ፍሮም ኤግዚስቲንግ ቴብል ማለት ነው። አንድ ቴብል ውስጥ ያለን ሪከርድ ሶርት ለማድረግ አይዘር ኢስ አሴንዲንግ ኦር ዲሴንዲንግ ሶርት ለማድረግ ከፈለግን ይሄን መጠቀም እንችላለን ማለት ነው። ኦኬ፣ ስለዚህ የማይስኬል ቱቶሪያላችን ይሄንን ይመስላል። እንደምትወዱት እርግጠኛ ነኝ። በሚገባ ተሰርቷል ማለት ነው። ወሳኝ ወሳኝ የሆኑ ነገሮችን ሁሉንም ለመዳሰስ ሞክሬያለሁ። ስለዚህ ቪዲዮውን ከጨረሳችሁ በኋላ አስተያየት መስጠት ከፈለጋችሁ ወይም ይሄ እዚህ ጋር ግልጽ ብታደርግልን ተጨማሪ ነገር ቢሰራልን ምናምን የምትሉት ነገር ካለ ኮመንት ላይ መጻፍ ትችላላችሁ። መጀመሪያ ላይ መግቢያ ላይ እንደነገርኳችሁ የጃቫስክሪፕት እና የኤችቲኤምኤል ቱቶሪያልን ያላያችሁ ልጆች ካላችሁ ሊንኩን ከዚህ ዲስክሪፕሽን ስር አስቀምጥላችኋለሁ። እሱን በመጠቀም ያንን መከታተል ትችላላችሁ ማለት ነው። ስለዚህ ይህንን ቻናል አስተማሪና ጠቃሚ የሆነ ቻናል ሰብስክራይብ ማድረጋችሁን እና ላይክ ማድረጋችሁን በድጋሜ ላስታውሳችሁ ፈልጋለሁኝ። ሰብስክራይብ ብታደርጉ ትጠቀማላችሁ። ሶ በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ይመቻችሁ። ባይ።